سلام زخبركم تخاتلتي ساتلايت تلفزيون أسنا كميتقون سلامتنا بمقدام نلومي باسم متأخخاب من رأينا حرنت زفلتو من أسيات كما قايش هزلكم متيلو أقايشي في بنجيريهون إساو حيلي سامي الولد ميكال أرقاو قبرهوت رأينا حرنت كونيم يغني اللي يكورات قدماتي أدما يخبركم نزينا إلو معانتي زتخ قبرو فغالين يتاسل زغونكم دقيمة باسم تغتاتلتي مدب ساتلايت تلفزيون أسنا خمس قلونكم يفتو كمزي فلت كمزي بغنياتو نكاتاتلو زغننا هاقرنان زبانان بزوح مكيارات تراي اللومو بخميخم تكاتاتلو وزلوخم زي أب تقرأي ترخي بزلو لو تطات كمون أما أكل إتيبيا كمونا بإرترا زلو خناتات بخميخم تعزوب وزلوخم نعانا كم إرترا ويانك ونتاي درخيت كفترانا زغل بخميك يخصل وانا زغل نابرك وكما توقفون نابوخ نجمر حان تقول انسيتي ازلاتنا فرس ليديس فيبن قيلهم كنجمر فيبن باخخ نجمر مجمرا تي باسنا كومو دما بفلاي امير كمسكنا كايفوتو بشميني بشم زمحواتين اب حان تقن تي ام من اسيات كلها عن وقني من اسيات دخونا دك انستيس لزلوان اوالد كافتنا عدم من استيس وطي إلى اللهم قن أبدي حساسبان كما أردت تكمير لندحان أوكي نزقباركم لنا عدم أزي إذا مسقن نعطي زمت أخي حطو كأتو زي كنتات أبكبابينا زولو أبتقراي نعانا كمي إرشاوين كم دما وشتي إتوبيا زولو كمي كتري ونزبل أتو كنتات بتعم كبيريو ولكن أبتقرأي أقات إما زرلو قروب تسفاناي عوات انتهالوا قن كمي كووتسا إيو زبل نعي كم فيبن بتعمي عبي حطو إيو زخونا ندلو مهني عبتو كبيريو نعانا كمي إرتراين بفلاي بتعمي كبير انت ساريحنا اللو قن موات أول لنا السقاني إساسن مسالتون ويك أثناتو أتحساسبان تسألا هزبي إرتراين بيني نعيني ورغن محجي عبد شمون تور حزقن نكلاينا هزبي تقرأي تسألا يوم بمخانو فلا زفلتو كم في بنزا عملوا إرترا حجر على تنا عب إرترا أحد زي فتح وسرع سلا زلنا مسهز بتجري لفنتو قال سجرنا عند حركينا ترينا كم قوة زبل من سلا زلني نزخنا تعتزي عمونج إرترا ويان تفت إيردولو زي مردد كم يجرنا أما أخيلنا ننحر حنا تو حيتنا نغيرك عب قدليو كم زجر إيه قلت أزدلي يعني لي كم زي أخين وحمنتي هاو أرقاوي نبها غزل ميت خوين الله عن ميت كيركا غزل أوكي سلام كلكم بحبارة أمير حونا أنا يعمل الأسنة غزتنا سوري وي يسمع لهم هو سمع لها غزل يا أوكي أمير يوهانس غازيتنا تبي أسنا تعمي معنا علم خبيرك مساخات تعمي بالبيه مسكنك كالي أبزناي كوابينا ناي زخي زلو خينات فلاي أبهزب تقراي زور زلو تعمي أزي حارقين يزخون خينات كم إير تراويان نحناون تخافلتي نايتي سكات ناي هزب تقراي مغاناون كل هزب عالم زرد أزلو أنا أزور زلو سقاي وني لذي كمزيل كعديم ككبريب كزعديم كنبز عبا هزبنا خن زرار نايب حاجة بلبيه مسجناك يا غني لي هوا إساو اسمع علوه ده هو كاتب بكايا أنا نقول سلام كل محبات كاكمي يا أنا حوا أمير بحافش أنا أقول لكم تلفزيون أسنا سلزنا زغم زعدل ما أبكنا دعم تبويم سلزنا تزوبا أنا خبي أقول لنا وتزوبا أبهم أنا يا زبا وثي بفلاي ثنائي تقرأ ترى ده هو نسي بحافش أنا علم لك أو تلوا بوليتيكا تبوا تاكم دكال فلوتي علم ترد دون نجار سلزوكنة زم مستقرأ دكال دون نجار نقول لنا تزوبا تبويم بفلاي كاوغن نتي ناي سمين ايتيبيا دبال
ነቲ ናይ ማሕበረ ክልል ናይ ኤርትራ ናይ ትግራይ ብጣዕሚ ፀላዊ እዩ። ዓለም ለካ እውን ኣብኡ ናይ ስትራቴጂካዊ ሕቶ ስለ ዘሎ ፀላዊ ስለ ዝኾነ ስለዚ እዚ ህዝቢ ትግራይ ዝገብሮ ዘሎ ቃልሲ ከም እንኩርናዕ ንዝመፅእ ኣነካ ፐርሰናሊ ንዝመፅእ ናይ እንተዋሓደ ናይ 23 ክፍለ ዘመን ካብዚ ሕጂ ዝመፅእ እምንኩርናዕ እዮም ዘቐምጡ ዘለዉ። ምክንያቱ እዚ ነገር እዚ ንዝመፅእ ቀያሲ ናይ 34 ሰንቸሪ ቀያሲ እዩ እሞ ለዚ ኩላና ተረዲእና ናብ ፍታሕ ክንጓየ ኣለና ዝብል ሓሳብ እዩ ዘለኒ ያኒ ለ ራሓው ሳሚ ኣነ ለይ ኣሚር ከምቲ ልሙድ ንዓኻ ንቲቪ ኣሰና ንኩላትኩም ኣብ ዝደለኹም የሕዋተይ ከዓ የመስግን። እንታይ እዩ እቲ ከም ዝበሃል ዘሎ እቲ መራሒ ናይ ኣብ ኤርትራ ዘሎ ስርዓት እቲ ሽግር ካብ ኤርትራ ወፂኡ ስጋ ኣብ ከባቢ ቀርን ኣፍሪካ እቲ ኣብ ኤርትራ ቅድሚ ሕጂ ብክስታይ ዝነበረ ማለት ብሰብ ዘይፈልጦ ዓለም ዘይፈለጠቶ ብሰላሕታ ዝነበረ ህልቂት ሕጂ ኣብ ጎረቤት ሃገር ኣብ ትግራይ ማለት እዩ እንታይ ዝበሃል ኮይኑ ዘሎ ማለት እዩ ማለት ብሩይ ኮይኑ እዚ ከዓ ፃዕርናታቶም ዓለም ከም ትሰምዖም ገይሮማ ማለት እዩ ብቅልፅሞም ሕጂ ንሕና እውን ካብኡ ገለገለ ነገር ተማሂርና እቲ ዘለና ፍልልያ ተወጊድና ከም ሕዋት ኤርትራውያን ሓቢርና ነዚ ዘሎ ፀላኢ ምስቲ ከማና ውፁእ ህዝቢ ትግራይ ምሕዝነት ምፍጣር ወይ ሕውነት ምግባር ክሳዕ ሓደ ስጋዕ ኮይኑ ዘሎ ፀላኢና ካብ ኤርትራ ማለት ንኤርትራ ንቅርን ኣፍሪቃን ሰላም ክነምፃላ ዝተካኣለና መጠን ብሓባር ክንሰርሕ ዘለና እቲ ዘሎ ፍልልያት ንግዜኡ ኣወጊድና ማለት እዩ እቲ ደናትና ዘሎ ፀገማት ንኣሹ ነገራት ኣብ ጣውላ ክፍታሕ ድከኣል እዩ። ናይ እስያስ ግን ብጣውላ ዘይኮነ ብሓይሊ ክፍታሕ ዝኽእል ነገር ክሳዕ ድኾነ ኣብኡ ኣተኪርና ብንቕሓት ማለት እዩ ብሕውነት እቲ ክንገብሮ ዘለና ቀዳምነት ኣለኒና ቀዳምነት እንተራጌርና ኣብ ሓፂር ግዜ ዝኾነ ለውጢ ክነምፅእ ንኽእል ኢና ዝብል ተስፋ ኣለኒ። ተስፋ ጥራይ ከይኮነ እውን እሙንቶ እዩ ኣሚሮም የቀኒ ኣለ ፅቡቅ ሓው ራእይ ንሓርነት ሰምዐኒ እንተደኣ ኣለካ ኮንካ ብከመይካ ትከታተሎ ዘለካ ፅልውን ድርኺቱን ንዓና ክገብረልና ዝኽእል ካብኡ እንታይ ንኻ ክንምሃር ንኽእል ኣብ ዝብል ብጣዕሚ የመስግን መርሓባ ኣሚር ሓወይ ብሽምካን ብሽም ቴለቭዥን ሳተላይት ኣሰና ብጣዕሚ የመስግን ነዛ ድዚ ማሃብካ ንሕና ድማ ከም ምትእኻብ ራእይ ንሓርነት ኣብዚ ተኣኪብና በቲ ዘለና ዓቕሚ ህዝብና ንምንካሕ ኣካል ተቃለስቲ ነቲ ንሓርነት እንቃለሱ ከዓ ተኻፈልቲ ወይ ድማ ተቃለስቲ ንኾኑ በዚ ኣጋጣሚ ኩሉ ግዜ ንዕድም ኢና። ኣነ ብከመይ ይፀሉ ነዚ ኣብዚ ኩነታት ናይ ዞባና ዘሎ እንተዳ ኢልካኒ መጀመርታ እዚ ተጀሚሩ ዘሎ ኣብ ኤርትራ ተጀሚሩ ሲ መቐፀልታ ኣብዚ ናይ ዞባ ናይ ቀርና ኣፍሪካ ብቐፃሊ ዝልሕም ዘሎ ትብሕቡ ፀንሐ ከዓ ብቁሉዕ ክስራሓሉ ወይ ንፅንተት እዚ ሓላፍነታዊ ምፅናት ናይ ወዲ ሰብ ኣብ ሓደ ብሄር ዘተኮረ ኣብ ልዕሊ ትግራይ ይፍፀም ኣሎ ማለት እዩ። ስለዚ ሓሉ ዘለና ነገር እንተዳሃልዩ መቐፀልታ ናት እዩ ዝግበር ደሎ ንሕና ከዓ ነቲ ኣብ ትግራይ ዝግበር ዘሎ ቃልሲ ሃገር ኣለና ከም ሃገር ተኸባቢርና ጥራይ ዘይኮነ ናይ ሓባር ፀላእ ስለ ዘለና ከመይ ጌርና ነዚ ናይ ሓባር ፀላይ ምስ ህዝቢ ትግራይ ሓቢርና ክንቃለሶ ከም ዘለና ከዓ በዚ ኣጋጣሚ ንቃለስ ኣለና ማለት እዩ። ሙሉእ ደገፍካ ኣለና ንሕና ግን ሃገርና ዋጋ ዓዳጋ የቲና ዘይኮነስ በቲ ክንከዶ ዘለና ከመይ ጌርና ንፀላ ኢና ንኣሊ ምስ መን ያሊ ብሽርክነት ብሓንሳብ ክንሰርሕ ከዓ ኩሉ ግዜ ድለዋት ኮይና ከዓ ከመይ ንቅድሚት ንኸይድ ኣለና ማለት እዩ ይቀኒለይ ፅቡቅ ሓው ጆን እትሰምዓኒ እንተለካ ሚት ጌርካ ካሜራካ ክፍትካ ትቅፅል ትኽእል ኢካ ብከመይካ ትከታተሎ ዘለካ ዝህል ኩነታት ናይ ሃገርናን ዞባናን ጆን ይስማዕ እንተለኹ ዮሃን ይስማዕ እንተለኹ
ሃራይ ክንሰብረኢና ጆን ኣብያቶላ ማለት እዩ ሕራይ በዓል ክቡራት ዕዱማተይ ከም መእተዊ ክኾነና ህዝቢ ኤርትራ ብምስጢር ብቓልዕን ብምስጢርን ዝጠፍእ ዘሎ ምጥፋእና ከዓ ዓለም ፈፂማ ኣይትርድአልናን ዘላ እሞ ብቐፃሊ ተታሒዙ ናይ ፖለቲካዊ ድራማ ጥፍኣት ሰብኣውነትን ብኸመይና ንሪኦ እንታይ ዓይነት ፀገም ይኣጋጢምና ዘሎ ክንብል ንኽእል ሓዊ ኤሳው ባእካ ክጅምር ስኪ اسمع له ده هو قلت ويل ثانك يو اميره ويلكم حسك وكاتي بمستر متفانا دبال عالم بتاريخ فلوتي سيستماتيك جينوسايد بتاع ما حدا غنيا سيستماتيك جينوسايد دهرا غاني في حدثت كم زموت حصيو موت حصيو دي سيستماتيك جينوسايد نحنا غاني فينا وزكو نوع تاريخ قال له ونديو ካብ ሰውራ ጀሚሩ ታሪክ ኣለዎ እቲ ሲስተማቲክ ጀኖሳይድና ምሁራት ብከመይ ጠፍኡ ገለመታት መዓት ሕማም ዘለዎ እንዲ ታሪክ ከዓ መዝጊቦ ስለዝሓለፈ ምድጋም ዘድልዩ ይኮነን እቲ ሲስተማቲክ ጀኖሳይድ ቀስ እናበልካ ከይትርዳእካ ከምዚ ውሕሽ እናሰዓካ ወዘካ ዝበሃል ምሻ ኣሎ ደስ ኣይርዳእካ ስጋዕ መወዳእታ ግን ኣታሩ ድንባ እናበልካ ኢካ ትመውድ ማለት እዩ ዳሓራይ ግን ድሕርና ፅነት ግን ብዝያዳ ከይዱ ስለዚ ካብ ሰውራ ጀሚሩ ናይ ኩሎም ምሁራት ኤርትራውያን ምሁራት ክንደይ ክኢላታት ከምዚ ሰውራ ሲ ናፅነት ረሓ ኮኑ ኣካይዱ ሴፍ ሰውራ ከዓ ክንደይ ሰብ ኣጥፊ ሴፍ ሰውራ ስለዚ ሲስተማቲካዊና ንፀኒ ርና ኣሲምፕላ ዛት ኣብቲ ሽዑዋን ከምዚ ትሕቲ ሃገራውነት ገለ ይመስል ነይርኸውን ኣውራጃውነት ንኩሉ ሰብ ነቲ ነገር ሲ ኣውራጃውነት ሃገራውነት ገለ እናበሉ ሲ መዓት ሰብ ኣፅኒቶሞ ድሕር ናፅነት ምስ መፀ ከዓ ተቐፂሉ ብዝያዳ ግን ድሕሪ 2000 ዓመተ ምህረት ግን ብዝያዳ ብምዕቡል ማለት እዩ ዋላ እስያስ ኣፈርቁ እውን ብወግዕ ዝበሎ እዩ ምሁራት ኣይንደሊና እዚ ሃገር ክኸይድና ብተዘዋሪ ግን ሃገራውያን ኣይንደሊና እዩ ነሩ ምሁራት እውን ኣይኮነን ምስ ምሁራት ኣይኮነን ጉዳይ ነሩ ግን ሃገራውያን ኣይንደሊና እዩ ሲስተማቲክ ገይሩ ቀሲና ከይተረዳእና በብሓደ ተሓደ ድመሮ ስለዚ ንዓለም ክንነግራ ኣሸጊርና ምክንያቱ ቫይለንት ጀኖሳይድ እንተኮይኑ ከም ናይ በዓል ትግራይ ክነግር ትኽእል ኢካ ዶኩመንት ኣለካ እንድሕርቲም ኢሉ ሓደ ሰብ ቆንጢካ ግን ክነግረሉ ትኽእልና ስለዚ ዓለም ኩሉ ዓድታት ናብ ዘዋን እዚ ናብ ኣባንዳንድ እንዳኮኑ ከይዳ ኣሎ ስለዚ እዚ ነገር እዚ ስለዘጓንፈና ዘሎ ዓለም ክትርድኦ ዘለዋ እዩ ንሕና ብጣዕሚ ብሰብ ክፈልጦ ደይክእል ሲስተማቲክ ጀኖሳይድ ፀኒትና ስለ ዘለና እቲ ሲስተማቲክ ብምስጢር እናጠፊእና እዛ ዚኢና ፍራይ ናብ ማለት ሕዱሲ ዓደቦና ንምለሰሉ ነገር እዩ ማለት ሃገርና ንምለሰሉ እዩ ሞ እሱ ብምስጢር ዓለም ኣይተረዳእቶ ነራ ምክንያቱ በብሓደና ንመፅና ብሓደ ቦታ 200 ንመፅእ ብግብፂ 200 ብኢትዮጵያ 500 ብሱዳን ናብ ትባሃልና ከይተረዳእና ኢና ዲስፐርስድ ኮይና ከምዚ ሓንቲ መፅሓፍ ኣላ ኣብዚ ቲንግስ ፎል ኣፓርት ዝብሎ መፅሓፍ ኣላ ብኣፍሪካ ተፃሓፈት ማለት ነንበይና ስለተበተናስ ዋላ ሓንቲ ነናሃና ቃንዛ ጥራሕ ክነመዓዱ ተገዲድና ግን ብሲስተም ኣጥፊእና ሕጂካ ናይ መወዳእታ ከዓ ከጥፋእና ዝኽእል ከዓ እዛ ናይ ትግራይ ወሊዑ ኣብ ድኾነ ትግዳተር ሃገር ከዓ ከምኡ ስለ ዘጓንፈካ ወሊዑ ከዓ ናይ መወዳእታ ነታ ክርቢት እታ ላምባ ይውልዕሎ ስለዚ እሱቲ ብምስጢር ዓለም ዘይተረዳእቶ ቃንዛና ንምባሃል እዩ ያቀኒለ ፅቡቅ ሃፍትና ፌቨን ኣብ ልዕሊ ኤርትራውያን ጀኖሳይድ እናተፈፀመ ንብል ኣለና እሞኒ ብከመይ ንስኽ ክገልፂ ዮ ሲስተማቲክ ጀኖሳይድ ክብሎ ፀኒሑ ሓውና ኢሳው ሞ ንስኽ ኣብ ልዕሊና ዝፍፀም ዘሎ ዘርኢ ብፅናት ክንብሎ ንኽእል ጥፍኣት ብከመይ ክትገልፂ እዮ ያቀኒለይ ሓውና ኣሚር ኣብዛ ናይ ኤሳው ዝበላ ገለገለ እየ ክምላእ ኣላ በር ኣስፋሕ ኣቢሉ ስለዝገለፆ ንሕና ብሰላሕታ ኢና ንጠፍእ ዘለና ንጥፋኣትና እውን ዳርጋ ዝተቐበልናዮ ኢና ንመስል ክንወፀ ውን ኣይከኣልናን ዘለና እቲ ኣብ መፃፃ ሃሲድና እዩ እቲ ኣብ መፃፃ ክብል ከሎ በዕሉ እቲ ካብ ሰውራ መፂኻ ክሳብ ዝሕጂ ዘሎ ኣብ ምንታይ እዩ ከዓ እቲ ንሃና ምጥፋኣና ተሓቢኡ ዘሎ ኣብ ትሕቲ ሃገራውነት ዝብል እዩ ንብፅላል ሃገራውነትን ኣብ ትሕቲ ሃገራውነትን ዝብል ሽፋን እዚ ክልቲኡ እዚ ነቲ ጥፋኣትና ኣጋዲድዎ እንዳጠፋኣና ከሎና ዘይጠፋኣና ኮይኑ ይመስል
እንዳኸድና ኮለና ዘይንኸይድ ዘለና ኮይኑ ይስማዓና። ስለዚ ነዚ ክንወፅ እንድሕር ኮይና ኣነ ኣብ ምንታይ በልኩ መሲልካ ብምሉእና ናይ ሳይኮሎጂ ሓኪም ኣለየና እዩ ሁስያትን ቡድላት ኢና ንሓደ ሕብረተሰብ እንዳጠፍኦ ከሎ ንድሕር ዘይርድኦ ኮይኑ የለን ማለት እዩ። ናብ ንቡር ክንምለስ ክንክእል ኣለና። ናብ ንቡር ክንምለስ እንድሕር ኮይና ኣብ መፃፃና እንታይ ነይሩ? ኣበይ በፂሕና ኣለና? እዚ ስርዓት እንታይ እዩ ዝገብር ዘሎ? መሰረቱ ከመይ እዩ? ነዚ ኢኻ ክትፍትሽ ትግደድ። እቲ ኣብ መፃፃና ይሰውራ ገለ ሓቅታት ዘውረሰና ነገራት ኣሎ ገለ ከዓኒ መሃሰይቲ እቲ 80% ዓይ ከንፊበን ሃሲርና እየ ዝብል እሱ እንታይ እዩ? ንኣብነት ከም ሽፋን ገይሩ ንኸይድ ሎ እዚ ሃገር ኮ ብስዋኣት እያ መፅያ ስለዚ ሕድሪ ስዋኣት ትጥሕስ ኣለካ ይብለካ እንዳጠፋእካ ከለካ እዩ ትወዲ ስውእ እቲ ስድራ ቤት ስዋኣት ግን ይፀንቱ ኣለዉ እቲ ስውእ ከይዲ እዩ ንሃገር ኢሉ ሓሊፉ እዩ ጉቡእ ገይሩ እዩ ደቁን ደቂ ደቁን ካ ይስዕቡ ኣለዉ እንድሕር ገሌልካ ስዋኣት ዘምፅዎ ሃገር ከይትዛረቡ ይብሉካ ስለዚ ስውእ እንታይ ኮይኑ ሎም ዝእዋን እዚ መሸቀጢ ንኣብነት ኢሎም ፀሎ ከዓኒ ካብቲ ዓብዪ ሒዝና ዘሎ ክንወፃሉ ዘይከኣልና ንባዕሉ እዚ ኣብ ናይ ትግራይ መፂ ዘሎ እንተርእናዮ ናይ ተጋሩ ይሕዋትና ርኡይ ፅንተት ኣጋጢሙም ክንብል ከለና እተን ሃና ሰላሕታ ፅንተት ግን ኣይተዛርብና ኣሉን ኣብ ናይ ትግራይ ጆኖሳይት ይካየዳ ኣሎ ሕብረተሰብ ይፀነት ኣሎ ተጋሩ ንመንነቶምን ንክብረቶምን ንመሰሎምን ጠጠው ኢሎም ክቃለስ ኣለዉ ክንብልን ከለና ንሕና ኸ እቲ ንመሰሉ ክቃለስ ዝተበገሰ ኤርትራዊ ኣብ ናይ ንሕድሕድና እቲ ስርዓት ስለ ዝሰራሓሉ ንሕና ውን ስለ ዝተቐበልናዮ ነቲ ምፍልላይ ነቲ ምጥፋእና ነቲ ምፅናትና ኣሜን ኢልና ኢና ከይና ይህዋት ብዘይቀል ዓለም ንዓይ ከምኡ ድረኣየ ዘሎ መዋፅኦና ክኸውን ዝግብኦ እንታይ ነይሩ ንድሕር ኢልና እዚ ኣብ ትግራይ ኣጋጢሙ ዘሎ ንዓና ከም ኤርትራውያን ከማን የንፅንትነና ኢሉ ኣሎ ሓደ ካብኡ ስደተኛታትና ኣብ ውሽጢ ትግራይ ዝነበሩ ኣብ ከመይ ኩነታት ኣለው ካበይ ናበይ ከይዶም ኣለው ብዓብዩ እቲ ሰራዊት ኤርትራ ወዲ ህዝቢ ኤርትራ እዩ ዕሸላት እዮም ነቲ ብሽፋን ስውእ ዝመፀት ሃገር ድበሃል ዘሎ ደቂ ስዋኣት እዮም እዚኣቶም እዮም ዝፀፍኡ ዘለው እሞ ንሕና ጆኖሳይት ኣባና ብሰላሕታ እንዳተካይደና ከሎ ክንዛረበሉ ዘይንክእል ምክንያት እንታይ እዩ ስለምንታይ ንካ ኣብዚ እዋን እዚ ክንፈላለየሉ ዘለና ንብል በዓሉ እዚ ገለ ናይ ስነ ኣእምሮ ፀገም ጌርና ከይንኸውን እየ ዝብል ኣነ ከምዚ ኣከልፆ ዝደሊ ነቲ ፅንተትና ሲ ዝተቐበልናዮ ንመስል ኣለና ተጋሩ ርኡይ ኩናት ደብዳብ ኩሉ ነገር ክፍፀመሎም ከሎ ኣብ ውሽጢ 8 ወርሒ ሓድነቶም ገይሮም እዮም ኣድሚፆም ብፍላይ ብዲያስፖራ ዘለዉ ፍልልያቶም ኣፃቢቦም ፍልልይ ዘይብሎም ኣይኮነን ግን ፍልልያቶም ኣፃቢቦም ንጆኖሳይት ናይ ህዝቦም ዓብ ኢሎም ገሊፆምሉ ጌና ይሰርሕሉ ኣለዉ ክሰርሕሉ እዮም ከዓ ንሕና ውን እቶም ገለ ኤርትራውያን እዚ ዝኸይ ዘሎ ኣብ ትግራይ ንዓና ውን የፅንተና እዩ ዘሎ ንሃና ፅንተት እዩ ምክንያቱ ካብዚ ዝገለፅኮ ስደተኛታትና ኣለውና ካብኡ ሓሊፎ ሰራዊት ኤርትራ ደቂ ህዝቢ ኤርትራ ስለዝኮኑ ኩናት ዝውላዕ ዘሎ ኣብ ትግራይ ንዓና ውን ንጥፍኣትና እዩ ክንብል ከለና ኣብ ክልተ ኢና ተገሚዕና ክንግማዕ ዘይግብኣና ሕጂ እቲ ሓደ ሸነኽ ነቲ ፅንተት ዝተቐበሎ ኮይኑ ይስማዓና ኣነ እቶም ሓደ ሸነኽ ከዓ ዋላ ፅንተት ንቀበሎ ዳኣ እምበር ኖ ክኸውን የብሉን ኢልና እንዳተፀረፍና እንዳተዋረድና ጠጠው ኢልና ኣለና ክንቅፅሎ ኢና ኸ በዚያ የ ክገልፃ ዝደሊ ያቐኒየለይ ፅቡቅ ፅቡቅ ሓውና ኣረጋዊ ኩሉ ግዜ ኣብ ቃልሲ እቲ ወፃዕኻን እቲ በደልካን ክትሪኦ ክትክእል ኣለካ እቲ ወፃዕኻን በደልካን ርኢካ ኢኻ ነቲ ድሪኻዮ ዘለካ ፍታሕ ከተምፅእ ትኽእል እሞ ብመንፅር እቲ ዝወርደና ዘሎ ንሕና ንካይደ ዘለና ቃልሲ እቲ ዝወርደና ዘሎ ኣደራዕ እቲ ኣባና ዝተካየደ ጆኖሳይድ ቅድሚ እዚ ናይ ትግራይ ብከመይ ካ ትገልፆም እዚ ብምውሉ ገር ማለት እዩ ኦኬ ኣሚር ሓዊ ወ ያ እዞም ኣሕዋትና ክዛረብዎ ክገልፅዎ ፀኒሖም እኒኦም ኣነ እኳ ገለገለ ጥራይ ንዑ ገለ ዝጎደለ ነገር ኣሎ ምልእ ክብሎ ተዘይኮይነ እምበር ሓሳብ ካብቲ ናቶም ክወፅእ ኣይክእልን እየ ልከ ኤግዛክትሊ ኣብ ኤርትራውያን ዝፍፀም ናይ ጀኖሳይድ ኣብ ዓለም ሲ ክልተ ነገር ኣሎ ብርሃንን ፀላምን ኣሎ ማለት እዩ ኣብቲ ግዜ ፀላም እቲ ሽፍታ ዝኮነ ብኤርትራ ዘሎ ስርዓት ንህዝቢ ኤርትራ የፅንት ኣሎ ማለት እዩ ብፀላም ማለት እዩ ንሰባት የፅንት ኣሎ ልዕሊ ትግራይ እውን ንህዝቢ ኤርትራ ፀኒትና ኢና ንሕና እቲ ናሃና ፅንተት ግን ዓለም ይትከታተሎ ዋላ ዓለም እውን ኣብ ሰዓት እዚ እውን እንተተከታተለቶ ዝኮነ ስጉምትታት ወይ ከዓ ዝኮነ ነገር ኣባይታ ዝተረኣየ ወይ ከዓ ሕጋዊ ዝኮነ ስጉምቲ ዝተወሰደ ነገር የለን ማለት እዩ እንታይ እቲ ወይ ጀኖሳይድ ዝፍፀም ክንብል ከለና ሰባት ን20 ዓመት 30 ዓመት እንድሕር ኣብ ትሕቲ መሬት ሰፍሩቲ ኮይኖም ብሂወት ኣለውን ዘየለውን ስጋኣትካ ንክትሓተት እውን ኣሸገርቲ ማለት እዩ
مغبي نحب حدا أسور نخطب صحلو أي فكرة كان يوم كالاي نقر بحادرة الكاتة نحن حدا أسور وقيري قتصل مالدي سلازي بحادرة زخوانة نبرتي خاص سدد نبرت سوي كون كان بحادرة سدد سبات يوم أبتحت مريت آت يوم زلو نسالة إسران قلن حمزة أكل سوي موت ألو نسخه اكل ابزنا حجي قينات ناي تگراي كاني نري لنا باكل مالج عالم زرايتو ازي ناي حزب تگراي تصن زول حزبي لك ات شفتا بي ارترا زول خا ابو مولو اندو سراوي ترنيفو ناب تگراي مريت ناي ارترا رغيتو اب ناي زي مريتو خيدو قينات غيرو ناش تقولعو سغاب لعل عدم زخونو سبات اب سعزي اتنيشتلو مالج كم توسغي ارتراويان استات سغاب سلسلم يتقتم بيتي زخونو شح አብ ስደተኛታት አለው እዞም ስደተኛታት ያተሙን አካል ናይ ህዝብ ትግራይ እንኳንም ዘለው ሰዓዚ ጽንተት ማለት በሐባት ጽንተት ተፈጽሞለው እዞም ሰዓዚ ያተሙ ማን ይም ተንኮም ዝገብሩ ዘለው ናይ ሰዑዲ አረብ ይሁን ናይ ስተፋላለያ በዓል ሀገራት ናይ ጅቡቲ ስተፋላለዩ እቶም አፍሪካ ዘለው ሲቡሙሎም አብ ዝኩናት ናይ ትግራይ ተሳትፎም ይም ፍላይ ናይ ሶማል እና ኤርትራ ሶራይስ ብሙሉእ ማለት አምሃራ ስተፋላለዩ ካብ ደው አፍሪካውን ገዚኡም ዝምጽ ሰራዊትውን ተሳትፎም ኮይናት ዚ ማለት ዓለማትውን እጉደ ጽዋራትውን ነዚሕ ኣብ ሰዓዚ ኮይናት ገይሪ ስለዚ ጽንተት ኣብ ናይ ህዝቢ ትግራይ ፈሲሲ እዩ ኣብ ኤርትራውያን እውን ኣብዚ ኮይናት እዚ እውን ተሳትፎም እዮም ወታሃደራት ኣሕዋትና ስደተኛታት ከዓ ኣብዚ ኩናት እዚ ከዓ ፀኒቶም እዮም ልክ ከምቲ ህዝቢ ትግራይ ይረኪብዎም ዘሎ ከምኡ ረኪቦም ኣለዉ ስለዚ በዚ እየ ዝብሎ ዘለኹ እቲ ሓሳብ ንሱ እዩ ይቀኒለ ሓውና ሳምኸኣብ ተወሳኺ ብኸመይ ኻ ትገልፆ እቲ ኣብ ልዕሊ ኤርትራ ዝተፈፀመ ገበን ሕጂ እውን ኣብ ህዝቢ ትግራይ ዝድገም ዘሎ ገበንን ዓለም ብትኽክል ትርድኦ ላ ድያ ንሕና ኸ ብትኽክል ንርድኦ ኣለና ዲና እቲ ዝበፅሐና ዘሎ ናበይ ገፅና ንኸይድ ከም ዘለና እስኪ ሳሚ ኢናባ ደጊመ ይቀኒለይ ኣሚር ሓወይ ኣነ ከመይ ይርዳዕኒ መሲል ካ ኣሚር ሓወይ ነንሕድሕድና ሲ እቶም ውፅዓት ህዝቢ ማለት ኢና እቶም ኣብ ኤርትራ ትበሃል ሃገር ዘለና ህዝቢ ነንሕድሕድና ነቲ ናይ መጀመርያ ፀላኢና ኢስያስ ክንሱ ግን ንዓና ንባዕልናሲ ፀላእታ ንሕና ኢና ንኸውን ከመይ እንተርኢልካኒ ኣሚር ኣነሲ ተፀጊመ ከምዚ እቲ ናተይ ናይ በይነ ፀገም ክነግረካ እንዳሕርዳ ፈቲነ ኣይትሰምዓንን ኢኻ ናተይ ኣሎ ክንዲ እንታይ እዩ እቲ መፍትሒ እዩ እስኻውን ፀገም ኣለካ ንዲ ንዓይ እዝኒሂብካ ንድሕር እንታይ ዳ ኮይንካ ንድሕር ኢልካኒ ከምዝን ከምዝን እዋ ገርመካ እዩ ወይ ከምዚ እንሻሎ ክትዕልል ከለካ እዚ ናተይ እውንኮ ተመሳሳሊ ወይ እውን ካባይ ድባእሰ ፀገም ክህልወካ ክእል ንዲ ከምዚ ለኒ ኣነውን ከምዚ ጋጢምን እንተርኣልካኒ ነቲ ናተይ ገዲፈ ነቲ ናትካ መፍትሒ ወይ እውን ሓበራዊ መፍትሒ ክነምፅእ ንኽእል ከለና ግን እንታይ ንገብር መሲልካ ነቲ ናትካ ፀገም ኣይሰማዕካኒ እቲ ናትካ ፀገም ደይሰማዕኩልካ ውን እስካ ይትሰማዕኒ እቲ ቀንዲ ናይ መጀመርያ ምሕቢ እዩ እቲ ከምዚ ሰላሕታ ምፅናት ዝኾነ ኣብዚ እቲ ምሕቢ እዩ ኮይኑ ዝስማዓና እየ ሕጂ ንሕና ከም ሰባት እንታይ ኢና ክንገብር ዘለና እቲ ኩሉ ሓሊፊ ካብቲ ዝሓለፈ ኢካ ትምሃር ኩሉ ሻዕ ካብ ገጉ ዘይምሃር ሰብራዩ ሓሻ ከምቲ ዝበሃል ማለት እዩ ሕጂ ንሕና ቁርብ ኣብዚ ክንልበሞ ዘለና ማለት እዩ ካብ ጌጋና ተኣሪምና ኣነ እንድሕር ንዓይ ድመስለኒ ሕጂ እቲ ናይ ምፅናት ግደፎ ሞ ኣብ ኤርትራሲ ዝትክእ ወለዶ ዘሎ ይመስለኒን እዩ ኣብ ቦርደር ዘለዎ ዓድታት ከም ንሰምዖ ቀባሪ ዘይብሎም ሽማግለ ጠዋሪ ዘይብሎም ኣቦታት ኣዴታት ንጣዮም ተሪፎም ዘሎ እዚ ሕጂ ኣብ ግምት ክንእትዎ ግባአና እዚ ኣፀቢኦ ክሕዝነና ወይ ክስማዕና ዝግብኦ ማለት እዩ ከምዚ እንታይ ድ ኮይኑ ሩኢ ናይ ተጋሩ ሩኢ ስለዝኮነ ሓቢሮም ፀገማት ስለዘምፅዎ ዘለዉ ንሪኦ ኣለና ናትና ግን ዘይረአ ኮይኑ ንሻለካ ቪድዮ እውን ንቅዳሕ ኣይኮነን እቲ ቴክኖሎጂ ምእንቲ ርእሱን ኢንተርነት ዝበሃል ናይ መጀመርያ ካብ ብቁፅሪ እኳ ልክዕ ክንዝክብሎ ተዘይካልኩ ግን እቲ ዝወሓደ ፐርሰንት ኣብ ዓለም ዘሎ ብታሓተ ኢንተርነት ዝረክብ ህዝቢ ህዝቢ ኤርትራ እቲ ዝረከቦ እውን ምናልባት ኣብ ከተማ ዘሎ ጥራይ ክረክብ ክኸውን ክእል እዩ እሱውን ብክንደይ
ተጣቢብ ይዝረኽቦ ነቲ ኢንተርነት ሕጂ ንፁር ሓበሬታ ንክትረክብ በዓሉ ሓደ ካብቲ ዝኸፍአ ነገር እዩ ማለት እዩ እቲ ፀልማት ብቐትሪ ከሎ ፀልማት ዝኾነት ሃገር ኤርትራ እያ ማለት እዩ ሕጂ ኣብ ፀልማት ዝነብር ሕብረተሰብ ክሳዕ ዝሃለወ ንሕና እቲ ኣጋጠ ማለት ኣብ ብርሃን ኣለና ንብሎ ኣብ ቀትሪ ኣለና ንሕና ሞ እቲ ንሕና ንረኽቦ ነቲ ሕብረተሰብና ኣብ ውሽጢ ዘሎ ብምንታይ ዓይነት መንገዲ ማለት እቲ ንሕና ዝረከብና ኣትሊስት ማለት ምሳሉ ተወሰነ ፐርሰንት እኳ መንገዲ ንድሕር ንሕና ዝረከብና ክረክብ ኢልና ንድሕር ፅዒርናሉ እቲ ዘሎ ሽግራቱ ንደገፍ ነውፃሉ ንኽእልና ሕጂ ኣብዚ ተጋሩ ብጉልበት እቲ ናይ መጀመርያ እንታሽሙ ነዚ ዓለም ክሰምዖም ዝገበሮም ሓደ ጥርኑፍ ሓይሊ ዓለም ሓይሊ ንድሕር ደይገበርካ ድላይ ካ ተበልካ ብሰምዓካ ሰብ የለ ሕጂ እቲ ቀዳማይ ክስምዕሉ ዝገበሮም ሓይሎም እዩ ቅልፅሞም እዩ ቅልፅም ማለት ከዓ ናይ ጉልበት ደይኮነ ሲ ሓባር ማለት ኣብ ሓደ መፂኦም ማለት እዩ ነቲ ኩሉ ነገር ገዲፎም ኩሉ ነገር ገዲፎም ኣብ ሓደ መፂኦም እቲ ዘድልዮም ነገር ንዓለም ብዓብ ድምፂ ማለት እዮም ኣስሚዖም ማለት እዚ ንደሊ ኣለና ግበር ኣለና ረኣዩና ደይኮኑስ እዚ ንደሊ ኣለና ግበርዎ እምቢሎም ኣብዚ ግበሩና ኣተግብር እዮ እዮም ብሓይሊ ንኣና ግን ክንወፅእ ከለና ሰላማዊ ሰልፊ ንደሊ ኣለና ንልምን ኢና ሰላማዊ ሰልፊ ክንወፅእ ከለና ለመንቲ ኢና ንልምን ኢና እምበር እዚ ንደሊ ኣለና እዚ ግበሩና ኣይኮና ንብል ኣብ ሰላማዊ ሰልፊ ወፂኢና ዳሕራይ ድኹም እዩ ሓይልና ክንወፅእ ከለና ምክንያቱ ኣነ እንድሕር ሰላማዊ ውፅኢ በቲ ሓደ ኮይኑስ እቲ ንደሎ ወፃዕ ናይቲ ዓዲ በቲ ሓደ ሸነ ኮይኑ ፊተይ ከዓኒ ሓሳዊ ይብለኒ ንዓይ ማለት እዩ ንኣብነት ጳጳስ ተኣሲሩ እንተይለስ ሓሳዊ ይብለኒ ኤርትራ ሕማቅ ኣላ እንተይለ ሓሳዊ ይብለካ ፊትካ ኮይኑ ሓውካ ማለት እዩ ኣብቲ ዓዲ ምሳኻ ዝዓበየ ምሳኻ ዝወፀ እቲ ዓዲ ሕማቅ ከም ዘሎ ክትዛረብ ከለካስ ነቲ ክሰምዕ ዝኽእል እቲ ሓይሊ ማለት ንብሎ ዘለና ሓይልና ዝደኸመ እሱ ማለት እዩ በቲ ሓደ ሸነ ኮይኑ ሓሲካ ኣለካ ተጋጊካ ኤርትራ ፅቡቅ እያ ዘላ ብለካ ኤርትራ ኣብ ምዕባል እያ ዘላ ኤርትራ ብምዕባለ ትሕንበብ ኣላ ብሉካ ማለት እዩ ውጭት ብጣዕሚ ዝሕዝን ማለት እዩ እቲ ንዓና ከምዚ ክንከውን ንሰላሳ ዓመት ፋሕፋሕ ክንብል ዝገበረና እዚ እዩ ክብል ደሊ ምናልባት ኣንዊሕኸ ይከውን ይቀኒ ለይ ተረፈት ኣለኹ ይሕዋት መልውለይ ሕራይ እምበኣል ምስኡ ተተሓሒዙ ብዝኸይድ ኣርእስቲ ገለ ዝተተሓሓዘ ድራማታት ከዓ ይርአ ኣሎ ሞ ሕቡኣት ዝንቡዓት ናይ ፖለቲካ ካብ ደለይቲ ፍትሒ ማለት እዩ ብሽፋን ተቃወምቲ ለቢስካ ብሽም ሃገራውነት ብሽም ናይ መንነት ሕቶ ናይ ጥፋኣት ድራማ ይስራሕ ኣሎ ነዚ ብከመይና ንከታተሎ ዘለና ሓዊ ኣረጋዊ ናባካ ከነብል ኦኬ ያ ብጣዕሚ ኣገዳሲት ሕቶ ኢካ ሓቲትካ እዚኣ እውን እንታያ ካብታ ብውሽጠይ ዝሓስባ ዝነበረት ዓባይ ድራማ እያ እዚኣ ሓንቲ ድራማ ቅድማ ግን ክትሰሓት ዘይግባእ ተሰሪሓ ንሳ ኣብ ክልተ መዓልቲ መኪና ማለት እዩ ንሳ ከዓ እዛ 370 ኣብ ሽረ ኤርትራውያን መይቶም ብፋስን ብእማንን ገለን ተቆራሪቶም ከቲሎሞም ትብል ውፁእ ሓሶት ተሓሶት ከዓኒ ሓደ እቶም ተጠባቅቲ ናይ ሰብኣዊ መሰላት ዝበሃሉ ኤርትራውያን ኮይኖም ከም በዓል የማነ ገር መስቀል ቻርሊ ኣብ ትዊተር ፅሒፎዎ ማለት እዩ እቲ ፅሕፍዎ ዘለዉ ክትፅሕፍ ከለካሲ ሰራዊት ናይ ትግራይ ወይ ከዓ ህዝቢ ትግራይ ሲ ጆኖሳይድ ይፍፅም ኣሎ ኣብ ልዕሊ ኤርትራውያን ኣብ ስደተኛታት ኢሎም ሕጂ ሕኖኦም ንክፈድዩሲ ተበጊሶም ኣለው ኢሉ ሓደ ሰብ ከምኡ ኢሉ ክፅሕፍ ከሎ ሒኑኡ ክፈድ ድሕርቲ ኮይኑ ነቲ ጀነሳይድ ዝፈፀምዎ ብቃላቶም ብፅሑፈቶም ይኣምኑ ኣለዉ ማለት እዩቅድሚ ናብኡ ምኸድካ ሓዊ ኣረጋዊ ኣለው ድዮም ቶም ዝንባዓት ሕቡኣት ብሽም ሃገራውነት ብሽም ናይ መንነት ሕቶ ብሽፋን ልብሲ ናይ ተቃዋምቲ ለቢሶም ንደንበ ተቃዋምቲ ከዳኹም ኢሎም ብሰርሑ ጥራሕ ኣለው ድዮም ይረኣዩ ካዶ እዚኣቶም መጀመር ያ ፅቡቅ ኣለካ እዚ ኣሎ ንሕና ነዊሕ ዓመታት ዋላ ደንበ ተቃውሞ ኩሉ ግዜ እግርእግር ናይቲ ደላይ ፍትሒ ወይ ከዓ እቲ ተቃዋማይ ዝበሃል ኣካል ደድሕሩ ምስኦም ኣብቲ ሓደ ናይ ምንቅስቃሳት ዝርከቡ ሰባት እዮም እዚኦም ወላ ሓደ ክንፈልዮም ይንክእልና ምሳና ዝድቅሱ ምሳና ዝውዕሉ ሰባት እዮም እዚኦም
مسانا كل جزية مع التو هوتنا مسانا ذلوي كل جزية خان إحنا خا نقاوم نساتهم كأني نحنا سب ما يتوخن بالكلنا نساتهم كا نوع أي متنين بخمالك إذا إتفلي لي مالك كالي جنا نفتح حطة زمت حياة أجد أسيت دراما زبل كيا نذكر كرمي حمش تور حزخون التجارو خاب سعود عرب نبي يفتح طر رز خلوه حجون بمحارنيا نشتي وسط الله مالك كاب مغلى كاب استفلا لي تجري ናብ ኤርትራ ስደተኛታት ኮይኖም ዝኣተው ኣለው ትብል ድራማ መጽያ ኣላ እዚኣ እዛ ድራማ እዚኣ ኸዓ ንጽርቲ እያ ማለት ኣብ ነው ሰከፍዶባ ዘለው ኤርትራውያን እዞም ተማሪኾም ወይ ከዓ እዚኦም ዕቕባ ሓቲቶም ዝብሎም ዘለው እቶም ተጠሪዞም ዘለው ካብ ስዑድያ ዝመፁ ብኣካል ንዞም ሰባት እዚኣቶም ኣብ ኢዶም ቡምባት ሒዞም ኣብ ማእኸል ህዝቢ ኣብ ዝተፈላለየ ብፅርግያ ይኹን ኣብ ቤተክርስትያን መስጊድ ይኹን ከምቲ ቅድሚ ሕጂ ጅሃድ እናበለ ዝገብሮ ነበረ ይግደፍ ስራሕ ንሱ ንክሰርሑ ተዳልዮም ኣፃፊፎም ኣለው ንዛ ነገር እዚኣ ንሕና ከዓ ኣዝያ ወሳኒ ዝኾነ ትሕቶ ኣንፂኻ ኣለ ብዝሳዕ እዚ ብውሽጢ እዚ ሓስባ ዝነበርኩ ኣንፂኻ ኣለ ናይ ባሓቂ እዚኣ ከዓ ንሕና ከዓ ብትክክል ከዓ ከምኡ ከም ዝስራሕ ዘሎ ሓበሬታታት ገለገለ ሓበሬታታት መፅኦ ኣሎ እዚ ነገራ እዚ ናይ ህግደት ዘይገብሮ ነገር የለን ኣብዛ ሰዓት እዚኣ ተሳዒሩ ሙሉእ ሙሉእ ተሳዒሩ ከሎ ግን ነታ ስዕረት ክኣምነላ ይክእልን እዩ ዋላ እንዳመተ ከሎ ስዕረት ዝበሃል ካብ ይግደፍ ፍጠራ ይክልን ብሕጂውን ክመፃ ይክልኒ ለዚ ነዚ ኣኸ ንክገብርዋ ተዳልዮም ኣለው እስኪ ኣባ ኣነፅር ዝያዳ ክትንፅር ዝደለኹ ካበዮም ተዓፊኖም እቶም ተጋሩ ናብ ኤርትራ ኣትዮም ዘለው ትውደላ ኦ ካብ ስዑድ ዓረብ እዮም ንሶም ተጠሪዞም እዚኦም ብሓይሊ ናይ ስዑድ ዓረብ ተጠሪዞም ናብ ኤርትራ ኣትዮም ማለት እዩ ቅድሚ ሓሙሽተ ወርሒ ዝኸውን ግዜ ማለት እዩ ሕጂ ግን ምስኣስ ምስኣ ተሓሒዞም ካብ መቐለ ካብ ዝተፈላለየ ናይ ትግራይ ናብ ኤርትራ ዝኣተወለዉ ስደተኛታት ኢሎም ኣምፅኦም ኣለው ብማሓርኛ ልክ እዛ ነገር እዚኣ ኣተሓሒዘ ኣነ ከዓ ምስታ ብመፀትና ሓበሬታ ከዓኒ እዚ ሓበሬታ ከዓ እዚኣ ከዓ ናብ ህዝቢ ከዓ ይቃልሐሉ እዚኣተግብሩዳንበሓዊ ኣረጋዊ ተጋሩስ ናብ ኤርትራ ይስደድ ኣለው ዝብል ከም ዝብል ዘሎ ሓበሬታ ኢካ ትነግረኒ ዘለካ ካብ ስዑድያት ተሰጊጎም ዝመፁን ካብዚ ዓፊኖም ዝወሰድዎም ሰባት ገይሮም ሲ ስደተኛታት ናይ ትግራይ ኣለው ንክብሉና ድዮም ዋላ እንታይ እዩ ኤግዛክትሊ ብትክክል ኣነ ብዛኣምን ማለተይ ካብ መቐለ ወይ ከዓ ካብ ዝተፈላለዩ ቦታታት ስደተኛታት ኮይኖም ናብ ኤርትራ ዝኣተወ ትግራዋይ ኣሎ ይብልኒ ልክዕ ናብ ሱዳን ግን ዝኣተወ ኣለው ኣስታት 70,000 ዝኮኑ ሰባት ኣለው እቶም ካብኛው ካብ ስዑድ ዓረብ ተጠሪዞም ዝኣተው ዘለው ናብ ኤርትራ ግን እዚኦም ኩሉ ሰብ ይፈልጥ እቲ ትግራዋ ይኹን ዋላ እቲ ኤርትራ እውን ዝፈልጦ ነገር ሓቂ ማለት እዩ ቅድሚ ሓሙሽተ ወርሒ ግዜ ማለት እዩ ስለዚ ንዛ ድራማ እዚኣ ይሰርሑላ ኣለው ክሰርሑላ ይኽእል ንድሕር ተልካኒ ሚእቲ ካብ ሚእቲ ይሰርሑላ እዚኣ ቅድሚ ሕጂ እውን ዘይተሰርሐ ጃሃድ እናበሉ ክንደይ ሰባት ኣሳቂዮም እዮም ባዕላቶም ይፍንጅርዎት ነገር ጃሃድ ኢሎም ከዓ እታ ቃልካ ይጥቆምላ ስለዚ ናይ ግደፍ ሽጣራ ኣፀቢቕና ንፈልጦ ኢና ብሕጂ እውን ዝሓለምዎ ፅቡቅ ጌርና ከዓ ንፈልጦ ስለዝኮና ነዚ ዝብል ዘለዎ ሓሳብና ፅቡቅ ኣብኣ ተወሳኺ ዘለዎ ኣሉ ካብ ዝኾነ ጃዳ ክብረህልና ዝክእል ሰብ እስኪ ወይ ንምንታይ ዕላማ እንታይ ፖለቲካ ክስራሕ ስለዝተደለየ እዩ ነገር ዝግበር ዘሎ ፌበን ኤሳው ኣብኡ ተወሳኺ ተለኩም ፕሌስ እስ ወላ ሓደ በዓል ተስፋ ባሎሞ ቅርብ ነንእሽተይ ውስክላ ፌብካብላ ብዝያዳ እዛ ናይ ትግራይ ብፍላይ ተሰሚዒኒ ዘሎ ከምቲ ኣረጋዊ ድበሎ ካብ ትግራይ ናብ ኤርትራ ተሰደዱ ስደተኛታት ኣለው ንዓለም ተነጊዱ ኣሎ ዓለም እውን ኣልዒላት ኣላ ኣብ ትሕቲ ዩንስያር ተመዝገቡ ስደተኛታት ግን የሎ ስደተኛ ማለት ዩንስያር ሪኮግናይዝ ዝገበረቶ እዩ ስለዚ ካልእ ድራማ ክሕዝ ሞ እሶም ወሲኩላ ንካ ቅርቡ ዕድምታይ ባ ንኣሜሪ ኣስካ ኣቢለክምክስኻ እንታይ እዩ ፖለቲካ ክስራሕ ዝከኣል እንታይ እዮም ክገብሩ ስለ እንታይ ኢልኩም ትግመቱ ወል ሲቪል እንድሕር ጌርካ ንኣብነት ኣብ መቐለ ከለዉ በዓል ናርጋቸው ገለመታት ኩሎም ትግራዊ ትሒዝዎም ሕወሓት እዮም ኢሎሞም እዩ እዚ ልኡክ እዚ ከዓ ካብ ስያ ዝመፅ ልኡክ እዩ ካብ በዕሉ የማነቻ ኣለስ ዝኾነ ትግራዊት መንእስያት ገፊፍካ ናብ ኤርትራ ምሳኣስከዮም ኣብ ስርሒ ሰለስተ ካ ቤት ማእሰርቲ ምስፅናሓካ እዮም ፅባሓ ንግሆ ሕወሓት ሲቪል መሲሎም እዮም ንንቀሳቀሱ ወይ ወያነ ሲቪል መሲሎም ንመሰሱ ንሕና ስደተኛ መሲልና ብለውሃ ተቐቢልናዮም እንተኾነ ግን ከጥቁዕና ነዚ ሃገር ኣትዮም ኢልካ ኣብቲ ጥቆም ስምን ገለን ጌርካ ኣዳሊካ ፅባሕ ንጎ ንህዝቢ ምላዓል እዩ እዚ ድራማካ ኢናፍ እዩ
ስለዚ ካብ ስዑድ ዓረብ ብዓፈና ዘተዎም ኣለዉ ስለዚ ንሲፊ ሽፋን ጌርካ ዝስራሕ ፖለቲካ ክሳይ ሕጅብቲ ዝንቡዓ ናይ ፖለቲካ ዝብልካዮም ኩሉ ግዜ ዝንቡዕ ናይ ፖለቲካ ኣሎ እሱ ከምዚ ኣረጋ ሓውና ዝበለ እዩ ኣብ መወዳእታ ዝንቡዕ ናይ ፖለቲካ መብዛሕትኡ ግዜ ኣበይ ካተላለዩ መሲካ ተሰማሚዕካ ሕራኢልካ ሓሙሽተ ክደርፍካ ከሎ ፍሉይ ሓሳብ ምውፅ ምክንያቱ ነቲ ኩሉ ተዛረብካዮ ይብትንዎ ማለት እዩ እዚ ከዓ ኩሉ 20 ዓመት ኣብ ተቃልሲ ፀኒሕና ኩሉ ሰብ ፈልጦ እዩ ካብ በዓላ ቡና ሕሪተላ ባሂሉ ዝፈልጥዎ ነገር እዩ ከመይ ገይሮም ተቃወምቲ ሲረስሊ እዚ ናይ በዓል ደብረ ዘይቲ ሲረስሊ እዚ ኩሉ ኣኸቢ ሒዝካ ምተፀካ መወዳእታ ንእሽተ ዘይሰግራ ሕቶም ፅልካ ምሽ ይዝንቡዕ ሕጂ ከዓ እቶም ዝንቡዓት ከዓ መዓት ኣብዚ ናይ ፖለቲካ ዝንቡዕ ብሱም ሃገራውነትን መንነትን ዝበሃሉ ፒረት መንነታውያን እዞም ኤርትራን ፍረስ ዝበሃል እዩ ኤርትራን ፍረስ ማለት መንነታዊ ሕቶ እዩ ማለት ንሕና ሲ ንምባል እዩ ስለዚ ነቲ ኩሉ ሰብ በቲ 1952 ቁዋም ሃገራዊ ኤርትራ ክሳብ ሕጂ መንግስቲ ኤርትራ ኣዛብቲ ገይርዎ ዘሎ ኤርትራ ማለት ብመበቀል እዩ እቲ ናይ ርባዓ ናይ ሕጊ እንታ በገዲፍካ ማለት እዩ ኤርትራዊ ማለት ብዜግነት ብመበቀል እዩ እዚኦም ግን ኤርትራውነት ዝብል ሓሳብ ስለምንታይ ኣምፅኦም ኣለው እዚ ንዓለም ዘጥፈ እዩ ኤርትራ ፍረስ ዝበሃል ብጣዕሚ ሓደገኛ ስነሓሰብ እዩ ናይ ፖለቲካ ሽፍቲ እዚ ከዓ ኣብ ካልኣይ ኩናት ዓለምን ኣብ ዝሕል ኩናትን መዓት ደቂ ሰባት ንናይ ፖለቲካ ወይ እቲ ደንበ መሓርበርነት ንከብሉ ዘጥፍእዎ እዮም መንነታውያን ኮይኖም ይቀርቡ ናብ ሰባት ልዕሊ ሰብ ሃገራዊ ብጣዕሚ ኢንፈሪቲ ካብ ምሕር ኢንፈሪቲ ብጣዕሚ ብሃገር ዝሓመሙ ኮይኖም ሰብ ኣርያን ዘፈረስ ዝብል ኣብ ናይ ጀርመን ታሪክ ኩሉ ሰብ ፈልጦ እዩ ኣርያን ዘፈረስ ዝብል ሂትለር ተጠቀመሉ ሂትለር ነቲ ዝነበሮ ባክግራውንድ ንመሸፈኒ ጀርመናውያን ኣርያን ዝበሃሉ ልዕሊ ሰብ እዮም ኢሉ ነዞም ኩሎም ጅውስ ካብ ጅውስ ንላዕሊ ከዓ ጋንዞም ዘይተነገረሎም ከዓ ጅፕሲ ብጣዕሚ ብዙሓት ሰባት ኣጥፊእዎም እዩ ስለዚ ኤርትራን ፍረስ ዝበሃል ብጣዕሚ ሓደገኛ ናይ ፖለቲካ ኤክስትሪሚስት ኣክራርነት እዩ ምስ ሃገር ዘተኣሳስር ጉዳይ ይብሉ ወይ ንመስሎም ከውን ሕጂ ብዛዕባ ኤርትራ ተቃወቅ ዘሎ ብዛዕባ ህዝቦም ተቃወቅ ዘሎ ኣክረርትን እዮም ኣክረርቲ ከዓ ከምዚ በዓል ናይ እንዳርጋቸው ከዓ ነቶም ናይ ኢትዮጵያ ፍቅሪ ዝነበሮም ናይ ኣምሓራን ገለን በዓል እንዳርጋቸውን እዚ ብርሃኑ መን ይሃበኒ እቲ ዶክተር ብርሃኑን እቲ ክራርነት ሓሰቦም እዚ ሕጂ ዘለዎ ነገር ነቲ ፍቅሪ ኢትዮጵያ ተመዝሚዞም እዮም ኣብ ኩም በፂዖም ዋላ ዶክተር ኣብይ ስለዚ ካልኦቶም ዝንቡዓ ዝበሃሉ ግን ምሳኻ ይፀንሑ ይፀንሑ ምሽ ከምዚ ንሰምዑ ዘለና ገለገለ ምንቅስቃሳ ንሰምዑ ዘለና ዜሮ ሰዓት ክትኮን ከላ ግን ገለ ፍሉይ ሓሳቦም ፅልካ ዝንቡዓ ናይ ፖለቲካ እዮ ስለዚ ከምኡ ንምባል እዩ ስለዚ እቲ ናይ በዓል ስዑድ ዓረብ ብግፋ እንታይ ይግበር ኣሎ ሲቪል ኣምሲልካ ኣብ መንጎ ህዝብታይ ናይ መወዳእታ ዝኮነ ዲክታተር ኣብ ዓለም እውን ከምኡ ዝግበር ሕቶ ስለ ዘለዎ ዋላ ቀዛፊ ታሪክ ኣለዎ እቶም ካልኦት ናይ በዓል ሶማል እዚ ናይ በዓል ሶማል ዝነበረ ሓበኒ እሱ ኣለዎ ስለዚ ኩሎ ግዜ ኣክርትን ዲክታተርስ ክጠፉ ከለዉ ኣብ ህዝቢ ሓዊ ከቃፂሎም ዝፍትኑ ስለዚ እቲ ድራማ ሲቪላውያን ናብ ህዝቢ ሓዊ ንምቅፃል እዩ በቲ ሃወሶ ተመሊሶ መፀከስለዝኮነ ተመሊሰ ገለገለ ሕቶታት ኣለኒ ክምለሰከ ሓወ ራእይ ንሓርነት ነዊሕ ሒዘካ ኣለኹ ሞ ኣለካ እንተደኣ ኮንካ ሕቡኣት ወይ ዝንቡዓት ናይ ፖለቲካ ኣብ ፖለቲካ ደለይቲ ክትሕ ኮይኑ ብሽም ሽፋን ተቃወምቲ ዓብ ዕንወት ነዚ ደንበ ተቃውሞ ይፍፅሙሉ ኣሎ ሞ ብከመይ ካ ስኻ ትዕዘቦ ብስም ሃገራውነት ብስም ናይ መንነት ሕቶ ከምዚ ሕጂ ሓዊ ኤሳዊ ኤርትራ ፈርስት ብዙሕ ነገራትን እዩ ዘሎ እስኪ ሓዊ ሄርሞ እናበካ ከብል ሓዊ ራእይ ንሓርነት መርሓባ መርሓባ ኣሚረይ ድሓር ዕርየ ኢኻ ሓራይ ሓራይ ቀፅል እንታይ ክብል ዝኽእል መሲሊ ከዓና ሕጂ እቲ ፍልሊ ኮሚ እዩ ኣብዚ ደንበ ፍትሒ ዝበሃል ወይ ነቲ ለውጢ ዝደሊ ወይ ነቲ ለውጢ ብሓቂ ዝቃለሶ ሰብ ኣነ ከም ነብሰ መፍታዊ እየ ዝሓስቦ ዋጋ ክኸፍሉ ስለዘይደልዩ ዝኾነ ዓይነት ነዚ ከምዚ ዓይነት ቀዳምነት ኤርትራ ዝብሉ
ويدما نحنا حزبنا نهاجرنا نزبلو تقعي شفان ينبر بكا نتي هكدف سابورت مقباري اندايركت وين نتي هكدف يمزح حقوز الزلو مالاتي أنا قلن انتا يزب المسيلكا بلك تلايخا نحر على ليخا نتي تلايخا دالك علامات قبر انبر كالي مخنيات فتيركا بشم هزب يرترا وي بشم يرترا لكا تشكوطو بروبوغاندا نربحا هكدف دامبر نتدم بفتحي لوتي ايام تسني سلازي كل سب نتفلياتو قديفو كمزلك عب كالس هزب تقرا يزرانا يو وطيت نحر داخل نمس تقوينا لك نابكم عينت ودت كاخن متعالنا مجمرتان احنا مالج سلازي نعنا خا قدعي ويمعنك فيو نريو خالنا بلك تعاوتات عمنا لو انتهي يسرح لو نريو سلازلنا نحنا كن سقوم ترينا زلنا نزوم معنك فتي كمزيوم زا مسلو سبات ولا منك سغاسيات يغنو ولا ودبات نحنا بستخال متن كمي جيرنا بحساب لو تخنفتر نخل كن سرح لنا انت زي كوي نقل نتقو عزونا معنك في كخون يبولون بهالاي ازي عجز قبردولو كنتاتكا هكدفن بلسقنان كلهم توم ناي دقا حيلتات زبهالو أبزي كينات ناي تقراي بوملوم عالم زراعيته زحفر سعرات حيزوم سلزوتو حجي خسر حوا زخولو نقر انتهاليا ما تسعرتهم مشفني زخون عينت بروباغاندا نزيحهم زخون عينت دراما خسر حلنا خم زخولو نحنا مدلاوات كنقبرا لنا بفلاي بفلاي نتي أب إيرترازولو هزبنا مات سلزي إزخان انتاي خور الترايلا نزوم بشفان سدتن ياتاتي دو ويدما حدش كسور حوز غني نقرات علو نزبي نمرحينتنا هو حات فريحهم ندحنتهم كولونا بير ترازعاتو بستحات تقار اللو زبلو مال سلزي ازيوم انا بير تراخاتو زغل تقراواي انتاي سلزي غني قدم حجزي اتو وحجعاتي نبعالهم تم يحواتنا تجوية ما معسكر كيدهم زنوبرو ناتهم تخالا خالخم مسل منقستنا هو حات نزيهم وي سراويتنا يتقراي سدتنياتات يدفعلنا اللو زبن مجمرة تاقل من يزتف سبك ردو خلالو بلك عطلاي خلاللو أجد ما اتخسور حزغل قدم بفنجي يخون بخال قال دي يكون كسور حط راي نتصبة بزخون عينة بروبوغاندا خسر حلون كم زغل راي آمينا نحنا ندلاوات كنقبر كنقلالنا بهالاي سلزي نتنقال سزعون كفو بشم دم بفتحي ززاربو خال دين مدايلوم معنا نمعنك افتزي كوينو خالي زربو حنا سلزي كوينو خلو نتساقام قديشنا نحنا نافتقون كعووتنا زخيل مكالستنا علامانا كي تزانا بلنا خنكتصل كالسنا يزبلنا زيادة ناتي حساب مالتي تينكي باثي حوراي نحارنات فبن نباخندي نسخي نوي حابزي دنب فتحي كم مثلا حكمتا نخم زي ام زامسل السبات كبا تقاوم تلبيسكا زياده هاغراوي ان مثل كانت قال سي نجحت كتقوتو نتقال صدعنا عفو ابوز من قصاصات ابوز ودبات ولا بزنا ياكل من قصاصات ير عندي وهم يخطر ايوب انت دراماتات كي يسرح له بزوان زيت يعني لي امير حوي اذا حطوا زي بطعم اقداسي تحطيا وانا ويتي خا كل جزية حماماتنا بجبو كيف فلتنا كيف حوانا أصلاً خير تقعزو تعنق أفتقنا لنا أنا أبزمت إخزارو كله بقدم إنت دليتي فتحي عتنيها أتوم دقفت إنت سرعت يخبروا مية بزيك العالم لمن تايت يلكمني جاي قاعد ترد يقبلكمن الساعات وما بتزعمونه لنا سرعت جنزبهم كفيلهم قلبهم كل نجار أقول له حما عندك وأنا دافلت يخرج له زي فلت يكونون لو تخمان كما تسئوين يدو اليوم قل عبدان بفتحي متئمان سلا زي بلوم عبتزر لوو كابت فولتو كابت زي تفولتو ما الأخص تفولتو شيطان حشان نايلوم زخور دبو زحطة لون فولتو إزي آتوم كم دول لوو معانا بمتكل تفالالينا إنا كم إيرتراويان قل إيرتراويان إنا صباحا نقوهو عب إيرترا فتحين ديموكراسي مسمتقا بحادة كم نبرك أي أمني عب مون قو كوينوم قل بشفان دالي تفتحي نزغلتي او عب حادي يقزنبرو وزولو ولا كمان نهز بي إرترا قدا يقبرو وزولو كبلي دفيري تمالي مسانا بدن بفتحو خوينام نازي سرعات تسألا اينا يكبلو وزي تسانحو
ሕወሓት ወይ ከዓ ወያነ መቃለስ ባይታ ከሊእና ዝብሉ ዝነበሩ ገሊኦም ድማኒ ነብሶም ንግልቦቶም ብምልኡ ኣብ ኢትዮጵያ ዝመላለሱ ዝነበሩ እዮም። ኣብዚ እዋን እዚ ዳ እንታይ ስለዝተረኽበ እዩ ሕጂ ንዓይ ቀንዲ ፀላእቲ ፀላእተ ይኹን ንዓይ ዋላ ፀላእቲ ህዝቢ ኤርትራ እዞም ሰባ እዚኣቶም እዮም። ኤርትራ ቀዳምነት ክብሉ ከለዉ ቅድሚ ሕጂ ከ እንታይ ይብሉ ነይሮም? ኤርትራ ቀዳምነት ኣይሰርዕዋን ድዩ? ብዓለም እዮም ነብሶም ዝሃርምዎ ዘለዉ። እዚ ሽፋን እዩ። እዚ ለውጢ ክመፅእ ዘይደለ ኣብ ኤርትራ ንሓደ ዓማፅን ገባትን ስርዓት ዝድግፍ ዓማፅ ጥራይ እዩ። ኣብ ጎኒ ሰራዊተይ ክብሉ ከለዉ ካብ መጀመርያ ካብ 8 ወርሒት ሒዝና ክሳብ ሕጂ ንቃወሞም ዘለና እዩ። እዞም ሰባት እዚኣቶም ነቲ ደንበ ፍትሒ ይኹን ዋላ ነቲ ምስተሰርዓት ዝኸይድ ዘሎ ኣብ መንጎ ኮይኖም ጠሚሮም ሒዞም ዘለዉ እዚኣቶም እዮም። ጃላ እዮም ዘለዉ። እቲ ሓደ ክዕወት ከሎ ናብኡ ኸድዮም፣ እቲ ሓደ ክዕወት ከሎ ናብኡ ኸድዮም። ኣብዛ ሰዓት እዚኣ ግን ንገብርዋ ዘለዉ ሓደ ዘይተፀበይዎ ነገር መፂዎም ኣብ መጀመርታ ወያነ ጠፊኣ ሜታ ክብሉ ፀኒሖም፣ ከምቲ ዶክተር ኣብ ዝበሎ ከም ሓሙኽሽ ወይ ከዓ ሓደ ጭበኒኖም ብብሎም ዝነበረ ሓይሊ ናይ ህዝቢ ትግራይ ምስ ረኣዩ እንታይ ክኾኑ ጀሚሮም? ሕጂ ከምታ መጀመርያ ዝበልዎ ኣይኮኑ ዘለዉ። ኣብ ናይ ሽፋን ናይ ስደተኛታት ተዓቂቦም ኣለዉ። መጀመርያ ቅድሚ 8 ወርሒ ክጅመር ከሎ እዚ ኩናት እዚ እቲ ብዓብኡ እቲ ናይ ደንበ ፍትሒ ገዲፍ ድመፅ ዘሎ ሕጂ ክጅመር ከሎ ስደተኛታት ኣለዉና ኣብ ትግራይ። ኩናት ተጀሚሩ ኣብ ትግራይ ግዳይ ክኾኑ ዝኽእሉ ስደተኛታት ኤርትራውያን እዮም። ልዕሊ 100,000 ኣለዉና። ስለዚ ኣብ ትግራይ ዝውላዕ ኩናት ንዓና ከም ኤርትራውያን ክጎድኣና እዩ። ብፍላይ ድማ ሰራዊት ኤርትራ ናብ ትግራይ ገፁ ክኸይድ የብሉን። ኢሳያስ ንናቱ ረብሓታት ክብል ነዚ ክልቲ ህዝቢ ኣብ ዘይወፅእ ደምነት ከእትወና እዩ ክንብል ከለና ስቂልና ኣይኮናን። ኣብቲ እዋነቲ ቀንዲ ፀላእቲ ናይቲ ሕወሓት ተመሲሎም ኣብዚ ክልቲኡ ህዝብታት ደምነት ንክትከል ኣብ ዲያስፖራ ኮይኖም ኣጆኻ ዝብሉ ዝነበሩ እሳቶም እዮም። ነቶም ደገፍቲ ንግደፎም እዞም ሰባት እዚኣቶም እንታይ ተረባሕቲ ንድሕሪልና ወላ ሓንቲ ረብሓ የብሎምን። ንሕና ዘይንፈልጦ ረብሓ የብሎምን። ረብሓታቶም ምናልባት ውልቃዊ ፅልእ ክኸውን ይኽእል ገለ ኣብ ስልጣን ናይ ምንዋሕ ዕድሚኦም ዝደልዩ ኮኑ እዛ ሻንጣ ተኮስኪስካ ምሻላ ደላይ ፍትሒ ኮንካ ናይ ሓደ ውድብ መራሒ ኮንካ ናይ ሓደ ምንቅስቃስ ኮንካ ዓዲ ዓዲ ምኻድ ምናልባት ነዚኣ ከይትተርፎም ኢሎም ይኮኑ። ገለ ከዓ ኮነ ኢልካ ነዚ ህዝቢ ንኸይሰማማዕ ብዛዕባ ናይ ትግራይ ገዲፍና ንሕና ከም ኤርትራውያን ንኸይንሰማማዕ ዝግበር እዚ ካብ ከምዚ ተወሊድ እዩ እዚ ካብ ከምዚ መፂ እዩ እዚ ከምዚ ባህርያቱ ክብሉ ከለዉ ነቲ ወፅዓ ኣብ ውሽጢ ኤርትራ ዝካየድ ዘሎ ኣብ ርእሲ ህዝብና እሳቶም ተደራቢ ፀገም ይኾንዎ ኣለዉ። ነቲ ኣብ ዓዲ ዘሎ ኩኩልና ረሲዕናዮ ኢና። ነቲ ብዓዲ ዘሎ እሱ ይብደል፣ ደቁ ይስውኡ፣ ደቁ ይስደዱ፣ ብዘይ ውሉድ ዘኽቲሙ ዝተርፍ ዘሎ ስድራ ቤታት ኣብ ኤርትራ ንዕኡ ረሲዕና። እዞም ኣብ ዲያስፖራ ዘለዉ ኣነ ኢሳያስ ከልግስ ደልየ ፀላኢና ይክብሉካ ፀኒሖም። ኣብዚ እዋን እዚ ግን ኢሳያስ እሞ ይፅናሓልና ጥፍኣት ናይ ህዝቢ ትግራይ ጥፍኣትና ኣይኮነን። እቲ ኡ ዝኸይድ ዘሎ ንተጋሩ ጥራይ ድምልከት ንዓና ወያነ ፀላኢትና ስለ ዝነበረት ልዕሊ ወያነ ፀላኢ የብናን። ወያነ እንድሕር ጠፊኣ ናይ ኢሳያስ ክነርክበሉ ኢና ምስምስ ኢና። ንደንበ ፍትሒ ካሃስዮ ዝፀንሐ ከዓ እዚ ኩነታት እዚ እዩ። ኣብነን ሕድሕዱ እንድሕር ናይ ብሓቂ ደለይቲ ፍትሒ ነርና ኮይና ዋላ ኣነን ከላይ ነብሲ ውዘትዋ እንድሕር ደለይቲ ፍትሒ ኮይና ፀኒሕና ስለምንታይ ንፍልልያትና ኣብ ረብሓና ክነውዕሎ ዘይከኣልና? እቶም ዓበይቲ ተቃወምቲ ነቲ ደንበ ፍትሒ ሒዞምልና ዝፀንሑ ኣያታትና ከምቲ ዝድለ ሰጊሞም ዶ ንድሕሪልና ብመጠኑ ሰሪሖም እዮም። ዘይሰርሑ ይኮነ ክምስገኑ ዘለዎም ግን ኣብቲ ኣካይዳ ሃጓፋት ፀኒሑ ነዚ ሃጓፋት ዝተጠቐመ ከዓኒ እቲ ስርዓት ረቂቕ እዩ። ፀላኢና ረቂቕ ምዃኑ ስለዘይፈለጥናዮ ሂግደፍ መይቲ እዩ ወዲቕ እዩ ከልግስ እናበልና መዋእል ኮይኑ ዋላ ኣነ ካብ ደርከብ ኩሉ ቅድመይ ድፀንሑ መዓት እዮም ኣነ ዊ ነዊሕ ዓመታት እየ ገይረ ካብ ክሪኦ ድፀናዕኹ ኣብ ደንበ ተቃውሞ ኣብ ቀዳማይ ጉባኤ ሓደ ኮኑ ኣብ ካልኣይ ጉባኤ ፋሕብሉ ንባዕሉ እቲ ኣብ ኢትዮጵያ ኣትዮም ምቅላሶም ከም ደንበ ፍትሒ ሃሲዎም እዩ። እቶም ዝሃሰዩ ሰባት ካዓ እዞም ሕጂ ኣብዚ እዋን እዚ ወያነ ክጠፋእ ኣለዎ ወያነ ተሳዒሩ እዩ ዝብሉ ዘለዉ እሳቶም እዮም ቀዳሞት ናብ ኢትዮጵያ እናተመላለሱ ንደንበ ፍትሒ ከምዘይእመን ዝሰርሑ። ኦኬ ክቡ ክምለሰክ እ ኣብታ ርእሲ ስለዘለና ነዊሕ ሒዝና የለና ንተስፎም ክምለሰክ እየ ብዲተይል እቲ ዝቐርብ ምክንያታት ገለ ተስፎም ኣብኡ እንታይ ይርኢቶካ ኣብ መንጎ ደለይቲ ፍትሒ ቆርበት በጊዕ ለቢሶም ተኳሉ ነቲ ቃልሲ ንድሕሪት ዝጎስዎ ብዙሓት ሰባት ኣለዉ። ነዚኦም ብኸመይ ኢና ነለልዮም? ብኸመይ ካስካ ተለልዮም? እንታይ እንታይ ተግባራቶም ሕፅራ ኣቢልካ እስኪ ርእቶካ እንታይ ክግበር ኣለዎ ከዓ ትብል ይቀኒለይ ኣሚር ሓወይ ይስማዓ ኣለኹ ድ መጀመርያ እዋ ቀፅል ኣኒለይ
ኣነ እንታይ መበልኩ ናይዚኣቶም እንታይ እያ ክብል ኢለ ክገልፀ ዝኽእል ብመሰረቱ ካብቲ ስርዓት ክመፁ ከለዉ ብንእሽተይ ነገር ካብኡ ፈሪዮም ዝወፅእ ኢለ ዝሓስቦ ስለምንታይ ሲ እቲ ስርዓት እንታይን እንታይን ኣበስ ኣለዎ ብልክዕ ዘይፈለጡ ኣብ ዝኾነ ጠቕሙታት ወይ ረብሓታት ምስኡ ምስቲ ስርዓት ዝተባተኩ ኮይኖም ተባቲኾም ካ ዘይኮነስ ተቀያይሞም ተኸራርዮም ተፈስ ስለ ዝተፈላለዩ ሕጂ ንዓዓቶም ዘሰማምዖም ሓሳብ ተረኺቦም ነዚ ደንበ ፍትሒ ከምዚ ሓደ ቆልዓ ኣፅንሑለ ኢልካ ኣብ ሓደ ጎረቤት ገዲፍካየ ትኸይድ ከምኡ ገይሮም ተጠቂሞም ፀኒሖም ማለት እዩ ገዲፎምና ናብቲ ስርዓት ዛፅዮም ማለት እዩ። ስለዚ እዚዞም ሰባት እዚኣቶም ንዓቶም ዘሰማምዖም ነቲ ስርዓትን ንዓቶም ዘሰማምዖም ሓደ እንታይ ተረኪቡ ወያነ ምጥፋእ ማለት እዩ። ወያነ ምጥፋእ ነዞም ሰባት እዚኣቶም ህዝቢ ትግራይ ምጥፋእ ኣይረኣዮም ዋላ ሓንቲ ይረኣዮም እዩ ሕጂ ስድራ ቤት ፀኒተ እንትብሎም ወያነ መይቲ ኣብ ዝብልካ ናይቲ ናይ ስድራ ቤት ጥፋኣትን ሞትን ኣብ ናይ ወያነ ጥፋኣት እዮም ዝልክዕዎ። ስለዚ እዞም ሰባት እዚኣቶም ብመሰረቱ ምስቲ ስርዓት ብልክዕ ተባቲኾም ስለ ዘይመፁ ተኸራሪም እዮም። ስለዚ ምስቲ ስርዓት ተኸራሪዮም ነይሮም ንዓቶም ኣቢዱ ወይ ከዓኒ ዘሰማምዕ ነገር ስለ ዝረኸቡ ናብቲ ወጊስዎ ዘለዎ ስነ ሓሳብ ክድግፉ ንሪኢ ኣለና ነዚ ደንበ ፍትሒ ገዲፎም መወፂኦም ኣለዉ ንብላ እዚ ኢለየ ሓስቦ ካልእ ብልክዕ ነቲ ስርዓት እንታይ ሽግር ይፈጥር ኣሎቲ ሃገር ወይ እንታይ እዩ ናይቲ ስርዓት ኣበሳ ዋላ ብፍፁም ተኣምር ክልክዕዎ ኣይከኣሉ ንሕና ሞትናን ጥፋኣትናን እቲ ስርዓት ዝበተኸ ኣብቲ ክዋ ነታ ሃገር ተብቃዕ ንሳቶም ግን ብእንቸ ምንቺ ተኸራርዮም ካብቲ ስርዓት ስለ ዝተፈላለዩ ናብቲ ስርዓት ዝምለስሉ ስነ ሓሳብ ረኪቦም እዚ ከዓኒ ጥፋኣትን ህልቂትን ናይ ህዝቢ ትግራይ ኮይኑ ፀኒሑ ማለት እዩ። ስለዚ እዞም ሰባት እዚኦም ኣብዚ ንሪኦም ዘለና በቲ ዝፅሕፍዎን በቲ ዝልጥፎዎን ነገራት ኣብ ኤርትራ ነይሮም እንተዝኾኑ ኢለ ይሓስብ እየ። ሕጂ ኣለዉ ዝብዙሓት ዝፈልጦም ከም መራሕቲ መሳርዕ መራሕቲ ሓይሊ ዝኣመሰሉ ኣለዉ ኣብዚ ደንበ ፍትሒ ኢሎም ዝኣምኑ ማለት ንነብሶም ከምኡ ገይሮም ዝሓስብዋ ሰባት ኣብቲ ተግባር ግን ኣብቲ ህልቂት ናይ ህዝቢ ትግራይ ዝስዕስዑ ዝቋፃፀዩ እዞም ሰባት እዚኣቶም ኣብኡ ነይሮም እንተዝኾኑስ እንታይ መደጎሙ ልዕሊ እቲ ስርዓት ዓፀፌታ ህዝቢ ምሳህለቁ ዝብል ኣረኣያ ኣለኒ። ስለዚ እዞም ሰባት እዚኣቶም ኣይተባትኹም ምስቲ ስርዓት ስለዘይተባተኹ ክምለሱ ዓብዪ ዕድል ተረኪቡ ማለት እዩ። እዚ ይሓሰብ ፅቡቅ ኢካ ገሊፅካ ዘለካ ተስፎም ሓውሳ ሜል ተወሳኺ እስከ ሕፅር ዝበለ ብኸመይ ካ ተለልዮም እንታይ እዮም ዝገብሩ እንታይ ክክግበር ይከኣል ነዮም ኣለሊካ ጉዕዞኻን ቅፀል ማለ ሳሜል ወሎም ከ ኣነ እንታሽ ምስ በልኩ ማለት እዩ መጀመርያ እሞ ነቲ ኣብ ህዝቢ ኣብ ዓዲ ዘሎ ህዝቢ ማለት እየ እንታይ ሽሙ ክብል ደሊ ሓንቲ ከምዚ ከም ናተይ ድመስለ ንምክርሲ ክህብ ደለኹ እቲ ኣብ ዓዲ ዘሎ ህዝቢ መብዛሕትኡ ወላ ገለገለ ሰዓት ክሰምዕ ከለካ እዚ ንሕና ከይንነብር ኤርትራ ከም ኤርትራ ከይትኸውን ከም ድላይና ብስራሕ ወይ ብትምህርቲ ብኩሉ ነገር ከይንዓብሲ ወያነ ወይ ኣሜሪካ ትበሃል ሃገራት ከም ዘለዋ ፀላእትና ሰብ ንከይትኸውን እንዳበልና ዝተታለልና ወላ ካብቲ ዝነበርናዮ እቲ ፕሮፓጋንዳ ናይ ድምፂ ቲቪኤርን ጋዜጣ ሓዳስ ኤርትራን እዚአን እየን ኩሉ ሻዕ ተደጋጋሚ እዚ ሓሶት ክደጋግም ከሎስ ሓቂ መስል ይበሃል እዩ። ኣብዚ ሕጂ እቲ ገለገለ ሕብረተሰብና እውን ሜይቢ ቁር
ዝተረድኦ ክህሉ ክኸውን ግን ብናተይ ርዲኢት ማለት እዩ ከምቲ ኣብ ውሽጢ ከለኹ ናብ ደገ ንበብ በይኑ ስለ ዘለኹ ኣነ ሕጂ ኣብ ውሽጢ ከለኹ ብዙሕ ንቕሓት ኣይነበረንን ኣብ ደገ ግን ከምዚ ምስ ኣዋት እንዳተረኸብኩ ካብ ገለገለ ዝሰምዖ ነገራት ብዙሕ ነገር ተቐይረ ወይ እውን ነቂሐሉ የ ነቲ ስርዓት እየ ዝብል ሕጂ ናተይ መልእኽቲ ከዓ ከምዚ ኣነ ረኪበ የ ዘለኹ መሰሮት ማለት ኣብ ስደት ኣለኹ መሰሮት ክትብሎ ይትኽእልኒካ ግን ካብኡን ናብኡን እቲ ንቕሓት እቲ ካብቲ ክሳይ ካብቲ እንታይ ሽሙስ ወፂእ ኣለኹ ካብቲ ኬጅ ወይ ካብቲ ጋቢያ ወፂእ ኣለኹ ሕጂ ነቲ ኣብ ዓዲ ዘሎ ህዝቢ ከዓኒ ከምቲ ዝነበርናዮ ሕጂ እውን ከየታልሎ ማለት እዩ በዚ ኣጋጣሚ እዚ ሳተላይት ቴለቭዥን ኣሰና በዚያ ከመስግና ደሊ ካልኦት ካልኦት ሳተላይት እውን ነዚ ከምዚ ነገር ገይረኒ ህዝቢ ክንቀሓሉ መልእኽቲ ከመሓላልፋሉ ይላብዎ ነገረ መንገዲ ማለት እዩ ሕጂ እንታይ ክብል ደሊ እቲ ህዝቢ ዓድና ዘሎ ሕጂስ ቀሪብና ኢና ወያነ ጠፍያ ከም ድላ ኢና ክንነብር ኢና ዝብል ሕብረተሰብ ገለገለሰ ኣሎ ሳዕዱ ኮነ ነዚ ሕብረተሰብ እዚ ኢሳያስ ምስ ጠፈ ኢካ ከምቲ ንስኻ ትደልዮ ክትነብር ኢካ ትኽእል ወይ ኢሳያስ ማለት ንከለኹ ኣተሓሳስቡኡ ማለት እዩ ካብ መሰረቱ እቲ ኣተሓሳስባ ናይ ኢሳያስ ወይ ናይቲ ከምዚ ሽፍትነት ብሽፍትነት ሒዝዎ ዘሎ ነቲ ሃገር መንግስቲ እኳ እንተተባሃለ ግን ሽፍታይ ኣብ ከተማ ዝነብር ሽፍታይ እሱ እቲ ሒዝዎ ዘሎ ኣካይዳ እሱ ንድሕር ደይተለወጠ ኣፀቢኦ እቲ ኣተሓሳስባ ኣብ ውሽጢ ከዓ እትዘሎ ዝተበረዘ ኣተሓሳስባ ክሳዕደ ሓወካ ንዕኡ ካብ ውሽጢ ከዓ ፅሪካ ክሳዕደ የውፃካዮ ዝሓልፈልና ኣይኮነን ካሓልፈልና እንትረአ ኮይኑ እቲ ኣብ ውሽጢ ከዓ ኣቲካዮ ዘለካ ኣተሓሳስባ ከምዚ ምስምሳት እንዳገበረ ዝፃወተልካ ዘሎ ወያነ ይብለካ ሓንቲ ኣሜሪካ ከምዚ ኮይና ጎኑ ዘርያትና ዓለም ዘርያትና እዚ ምክኒት እዩ ሕጂ እውን ከምቲ ኣሕዋት ኣንቶን ዒሎሞ ነይሮም ምናልባት ኣብ ትራንስፖርት ፈንጂ ክገብሩ ክእሉ ከምዚ ንሰምዑ ዘለና ማለት እየ ፈንጂ ክግበር ይክእል እዩ ሰባት እውን ባዕላቶም ቀቲሎም ቀቲሎሞም ኢሎም ከና ክሱካ ክጅምሩ ክክእሉ እዮም ሞ ነዚ ንቕሓሉ ተጠንቀቀሉ ክብሎ ይደሊ ነዚ ህዝቢ ምናልባት ከንዋሕ ኣብ ዳሕራይ ገለገለ ዘብጣዕሚ ድመጠትኒ ኣባህላ እያ ወያነ ይጥፉ ኣይጥፉ ብሰላም ዝነብር ኤርትራዊ የለን ስርዓት ህግደፍን ኢሳያስን ሰዓብቱን ጥራሕም ክጠፍኡ ኣብ ሕጊ ክቀርቡ ዘለዎም እዚኣ ናይ ብሓቂ ከስምረላ ዝደሊ ሕቶያ ብልቢ ደመስግነካ ሓዊ ሳሚኤል ብቐታ ንኤሳው እንዴ ኣብ ሓንቲ ነጥቢ ጥራሕ ኣተኪርካ ክትምልሰለየ ዝደሊ እቲ ካልእ ንካልኦት ክቦም ስለ ዝደሎ ክ ፈርስት ኤርትራ ኤርትራ ቀዳምነት ፈርስት ኤርትራ እንታይ ማለት እዩ እዚ ፈርስት ኤርትራ ዝብል ነገርካ ነቲ ኤርትራዊ እዮም ፈርስት ኤርትራ ዝብልዎኖ ኤርትራዊ ከዓ ኩሉ ግዜ ንዓዱ ቀዳምነት ሰሪሑ እንዳተዋደቀ እዩ ዘሎ እዚ ሲ መንነታዊ ጥርናፍ ዝመስል ምስ ምንታይ ካ ከተነፃፅሮ ትኽእል እስኪ ሓዊ ኤሳው እንታይ ማለት እዩ ፈርስት ኤርትራ ገለ ነገር ትብሎ እዚ ጉዳያት ናብ ገለ ከይዳ ኣሎ ገለ እንተዳ ኢልካ ሲ ፈርስት ኤርትራ ክበሃል ይሰሚዐ ሞ ምስ ምንታይ ክተናፃፅሮ ትኽእል ሓዊ ኤሳው ኤርትራ ኣቢልካ ወል ኣነ እኳ ማለት ብዙሕ እኳ ፍሉጦ ድሕር ዘብለ በቲ ፍሉጦ እዩ ስማዕ ኣለኩ ደ ኣሚረ እዋ ፈጥር በቲ ፍሉጦ እንታይ ምዝካ ኩሉ ግዜ ድሕሪ መንነታዊ ሕቶ ቃል ሰሊዒልካ ኩሉ ግዜ ምስ ብሓፈሻ ምስ ናይ ፍሬንች ሪቨሉሽን ገለ ተሓሓዙ እ ግን ኣብቲ ዳሕራይ ክመፃእካ ግን ኣብቲ ካልኣይ ኩናት ዓለም እቲ ደንበ ማሕበርነት ክንደይ ከም ብዙሕ ሰብ ይጥፍኡ ንሕና ኢና ዝበለፅና ንሕና ጥራሕ ንረጋጋዕ እቶም ካልኦት እዚ ሳልቬጅ ይብሎ ኣሎ ኣብ እንግሊሽ ሳልቬጅ እቶም ካልኦት ጓሓፋት እዮም ርስሓት እዮም መንነቶም ኣይፍለጥ ዘሮም ኣይፍለጥ በቃ ስኻ ጥራሕ ካ ውትባት ዋላ ጎረቤትካ ከማንስ ድሕ ምሳካ ዝሓሰብ ዘይሰማዕ ኮይኑ ጓሓፍ እዩ ኣይፍለኒ ዘሩ ትብሎ ማለት እዩ ንሕና ኢና ደቂ ዓዲ ማለት እዩ ንሕና ኢና ደቂ ዓዲ ንሕና ኢና ደቂ መበቆል ንሕና ኢና ደቂ ርስቲ ኩሎም ቶም ጎረባብታካ ግን ድሕ ዘይሰማዕካ ኮይኑ ዋላ ደቂ ከባቢካ ኩሎም ደቂ ሃገር ኣይኮኑን ትብል እዩ ኣብ ካልኣይ ኩናት ዓለም በዓል ሂትረ ተጠቂሞምሉ እዮም ፈረስቲ ኣርያን ኣርያን ጥሪሕም ኣብዛ ዓለም ዚ ናይ ብሓቂ ነዛ ዓለም ዝምልከቶም ቶም ካል ኩሎም ጓሓፋት እዮም ኣብዛ ዓለም ዝነብሩ ማለት እዩ ደዋይት ኤክስትሪሚስት እውን ኣሎ ስጋብ ሕጂ ዝኸይድ ማለት እዩ እሶም ከዓ በቃ ፀዓቱ ጥሪሕም ነዚ ዓለም ተቋፀርቲ ናይዚ ዓለም እቶም ካልእ ወና ሓንቲ ባርያ ጥሪሕም ናይዚ ዓለም ማለት እዩ
ግን ብስተቃለ ብጻጣ ክነብሩ ተከገዲዶም ሂትለር ወዘርዓሎ ክንደይ ሰብ ይጠፊው ናይ ዋይት ኤክስትሪሚስት ክነ ማዓት ኤክስትሪሚስት ነው ንሕና ኢና ደቀባ ዋላ ዝና ይሁዳ ኤክስትሪሚስት ሆነ ኣሎ ኣብ ዓለም ፈረስ ኤርትራ ካ ከምዚ ሓድሽ ስነ ሓሳብ ከምዚ ኤርትራን ፈረስ ስለ ዝበሉስ ብዛዕባ ኤርትራ ዝሓስቡ ይኮነ ከቢድ ሓደገኛ ናይ ፖለቲካ ስነ ሓሳብ እዩ ብጣዕሚ ኤክስትሪሚስት ኣክረርቲ ናይቲ ጉሩፕ ኤርትራ ኢና ንሕና ኤርትራውያን ና ብዛዕባ ኤርትራ ኢና ንሓስብ ድብል ማዓት ጥፍኣት ሰባት ዝዳለዉ ነቲ ጉሩፕ ክወዝዎ ክእሉ እዮም ናብዮም ዝከደሎ ካ ዝመስሉ ስለዚ ብዛዕባ ሃገር ኣይኮነ ዘርብ ዘሎ ወይ ካልእ ነገር ክላዓሉ ክእሉ እዮም ፈረስ ኤርትራ ኢልካ ግን ቱማች ሓደገኛ ስነ ሓሳብ እዩ ምክንያቱ መሰረታዊዮም ወይ ፋንዳሜንታሊስት ተሓጊዞም ከምዚ ናይ እንዳርጋቸው ዝበልኩካ እዩ ነቶም ናፍቐቲ ኢትዮጵያ ዝብሉ ተቢሎም በዓል ዶክተር ብርሃኑ ነጋ ኣብ ከመይ ኤክስትሪሚስት ብሙሉእ 6 ሚልዮን ህዝቢ ትግራይ እንተጠፈ ከማንሲ ኣይሽግረናኒን ኣብ ዝብል ኤክስትሪሚስት ወፅ ትማል ግን ከምኡ ነበሩ ነይሩ ሓደ ኢትዮጵያዊ ክዕመፅ ኣይደልና እዮም ኢሎም ነይሩ በዓል ዶክተር እንዳርጋቸው ሓደ ኢትዮጵያዊ ከማን ክብደል ኣይድልየናኒ እዮም ነይሩ ንዕኦም ምንፃፍ ተጠቂሞም ግን ኣብ ስልጣን ዝደየቡ ግን ዋላ 6 ሚልዮን ተጠፉ ግን ዊ ዶንት ኬር ኣዝ ሎንግ ኣዝ ኢትዮጵያ ክሳብ ዝሃለወት መሬትና ክሳብ ዝሃለወት ዝብል ስነ ሓሳብ ተቐይሮም ማለት እዩ ምክንያቱ እቲ ፍቕሪ ናይ ሓደ ሰብ ፍቕሪ ናብ ኤክስትሪምስ ሓሳብ ይጥቀምሉ ኣክራርነት ስለዚ ፈረስ ኤርትራን እቲ ሲሪስ ፖለቲካል ሲትዌሽን እዩ ማለት ኣብ ዓለም ብዙሓት ሰባት ኣለዉ ብዝያዳ ኣብዚ ደንበር ማሕበርነት ገለ ዝፅንዑ ካብይ ንላዕሊ ፅቡቅ ገይሮም ስለ ዝፈልጥዎ ኣነ ግን ብዝያዳ ሰባት ክመረመሩኣለዎም ለባባት እንተለዉ ኮይኖም ካብዚ ጉዳይ እዚ ናይ ሃገራዊ ጉዳይ ዘይኮነ ወይ መንነታዊ ዘይኮነ ምስ ለውጢ ዋል ሓንቲ ተኣሳስር የብሉን ምስ ኣክራርነት እዩ ተኣሳስር እሶም ግን ንለውጢ ዝቃለሱ ዘለዎ መስሎም ምስ ኣክራርነት እዩ ኣክራርነት ካብ ብጣዕሚ ሓደገኛ እዩ ስለዚ ኣይክብለካ የደለ ይኣነለ ኣሚር መስገነካ ሓው ኤሳው ኣይኖም ይርብሸኩም ከም ዘለኩም ስ ዘለና ግዜ ስለነዊሒ ሒዘኩም ስለ ዝፀናሕኩ እየ ፌበ ናባኺ እየ እጂ ሕፅራ ኣቢለ ኣብቲ መጀመርያ ክገልፅለይ ከለኺ ብዛዕባ እቶም ደገፍቲ ናይቲ ስርዓት ፀገም የብለየን ኢል ሓቂ ኸይር ፀገም የለ ንሳቶም እታ ዝኣምኑላ ነገር እዮም ዝገብሩ መንግስቶም ዝበሎም ከዓ እዮም ዝገብሩ ምስም ሽግር የለን ሽግር ኮይኑና ዘሎ ኣብ ደንበ ፍትሒ ካባ ደንበ ፍትሒ ለቢሱ ሕምስ ምስ ቀብለና ዝነብር ዘሎ ህዝቢ እዩ ሕጂ ገለገለ ነገራት ክጠቕሰል ኩሉ ኳ ክጠቕሶ ዘይክእል እንተኮይነ ጉዳይና ንግበር ኣብ ጎኒ ሰራዊትና ኣብ ጎኒ ህዝብና ሰራዊት ትግደፍ ንትግራይ ኣይኣተውን ኣብ መሬቶም እዮም ዘለዉ ሚሳኤል እንድዮም ተኪሶምሎም ኣይዓመፁን ኣይሰረቁን ኣብቲ ማዓስከር ስደተኛታት ኣይኣተውን ካብ ወያነ እምነቶም ስደተኛታት ካታትል ዝከላኸሉሎም ዘሎ ብዙሕ ዘርዘርካ ዘይትውድኦ በኣና በቶም ደለይቲ ፈትሒና ንብል ነቲ ስርዓት ዝሕግዝ ቃላት ቀፃሊ ዝውሕዝ ሞኒ ንኩሉ ኣብ ግምት ብምእታው ካብቶም ምኩርኺ ምስቲ ዘጋጥመ ፀገማት ርኢ እንታይ ኮን ንበልከና ወይ እንታይ ክንገብር ንክእል ገለት ንቀፃሊ ኦኬ እቲ ክግለፅ ዝኽእል ኩሉ ገሊፅካዮ እንዲኻ እዞም ሰባት እዚኣቶም እዮም ትቀንዲ ወፅዓ ህዝቢ ኤርትራ ንክናዋሕ ዝገብሩ ዘለዎ እየ ዝብል ኣነ ሕጂ ማዕረ ማዕረ ኢሳያስ ንዓይ ከም ፌበን ፀላእተይኒ ፀላእቲ እቶም ውፃዓት ገይረ የ ዝሰርዖም ኣብዚ እዋን እዚ ነፂርልና ኣለዎ እቲ እንታይ ክንገብር ኣለና ንዝብል እቶም ኣብ ሓደ መፂና ዘለና ኤርትራ ሃገር እያ ኢሳያስ ሕጂ እውን ክደግመ ኢሳያስን ኣተሓሳስብኡን ናይ ትማሊ ፀላእቲ ንህዝቢ ኤርትራ ጥራይ ኮይኑ ዝመስሎም ዝነበረ ይሕዋትና ተጋሩ ዋላ መሪሕነት ናይ ህወሓት ኣብዚ እዋን እዚ ግን ኢሳያስ ኣብዚ ውሽጢ 8 ወርሒ ንህዝቢ ትግራይ ቀዳማይ ፀላእዮም ኮይኑሎ ትማሊ መቃለሲ ባይታ ኣይሃቡናን ምቅላስ ከሊኦሙና ዓንቂፎምና ንብሎም ዝነበርና ሎሚ ኢሳያስ ፀላእዮም ምዃኑ ኣሚኖም ይቃለስዎ ኣለው ተጋሩ ንድሕነቶም ንህላውነቶም እሞ ንሕና ኤርትራውያን ከ ኤርትራ ትበሃል ሃገር ኣላትና ኣብ ውሽጢ ኤርትራ ዝነብር ህዝብና ኣብ ከመይ ኩነታት ከም ዘሎ ንሕና ውን ኣካል ናዚኢና ዋላ ቀዲምና ንውፃእ ዳ እምበር እቲ ኣብ ውሽጢ ኤርትራ ዝነብር ዘሎ ህዝብና ነዊሕ ከይከና ብሓፂሩ
ኣብዚ እዋን እዚ ብሕማም ኮሮና ተጠቂዒሉ ኣሎ ህዝቢ ቅድሚ ክልተ ሰሙን ተገሊፁ ነበረ 6,000 በፂሑ ነይሩ ሕጂ ከዓ 7,000 ክበፅሕ ክእል እዩ እዚ ዝተነግረ ጥራይ እዩ ምስኡ ሕክምና የብሉን ዝስተማ የብሉን ቀረባት ምግቢ የብሉን ዋላ እውን ማይ እንተደለየ ካብ ሩባ ብፍላይ ኣብ ገጠር ዘሎ ካብ ሩባ ተሰኪሙ ዘምፅእ ውላድ የብሉ እሞ ነዚ ህዝቢ እዚ ከምዚ እንዳኾነ ከሎ እንዳርኣና እዚ ዝኸይደሎ ቃልሲ ኣብ ትግራይ ቃልሲ ህዝቢ ትግራይ እዩ ህዝባዊ ቃልሲ ንዓይ ከምቲ ይበል ህዝቢ ትግራይ ዝቃልስ ዘሎ በዓል ምስ ቃልሲ ህዝቢ ትግራይ እቶም ኣብ ሓደ መፂና ዘለና ንረብሓ ህዝብናን ሃገርናን ቀዳምነት ሰሪዕና ፅባሕ ብሰላም ንነብረሉ ምስ ጎራብትና ምስዚ ሕጂ ህዝቢ ትግራይ ደሎ ከመይ ጌርና ልፍንታዊ ቃልሲ ነካይድ ኣብዚ ትብዓት ይሓተካ ተወፋይነት ይሓተካ ዋጋ ክንከፍል ቁርባ ዲና እዩ ዋጋ ክንከፍል ንድሕር ቁርባት ኮይና ቀዳምነት ኤርትራ ትበሃል ሃገር ኣላትና ጥራይ ደይኮነት እታ ሃገር እቲኣ ልዕላውነታ ይኹን ልዕላውነት ህዝቢ ኤርትራ ዘድፈረ ኢሳያስን ኣተሓሳስቡን እዞም ናይ ዲያስፖራ መሰልቱን እዩ ማንም ንህዝቢ ኤርትራ ይኹን ንሃገር ኤርትራ ዝደፈረ የለን ብጀካ እዚኣቶም ክብሪ ህዝቢ ኤርትራን ክብሪ ሃገር ኤርትራን ክሕለው እንድሕር ኮይኑ እንድሕር ብሓቂ ተረዲእና ሃሊና ንቃለስ ሃሊና ኢሳያስ እዩ ቀዳማይ ፀላእ ናይ ህዝቢ ኤርትራ እሱ ይበቃ ኢሳያስ ጥራይ እዩ ኢሳያስን ኣተሓሳስቡን እዩ ፀላእትና ንኢሳያስ ንምእላይ ከዓኒ ንፍንታዊ ቃልሲ ጌርካ ምስ ህዝቢ ትግራይ ከዋፃና ይኽእል ዶ ኣይክእልኒ ንዝብል ነዚ ትብዓት ንውሰድ ትብዓት ተወሲዱ ንኣብነት ብናይ ኣሰና ኣማኒኤል ዝወሰዶ ስጉምቲ ኣሎ እወ ንፍንታዊ ቃልሲ ምስ ህዝቢ ትግራይ ጌርና ከም ኤርትራውያን ንድሕነት ህዝብና ንድሕነት ሃገርናን ክንቃለስ ኣለና እዞም ኣብ መንጎ ደለዉ ደለይቲ ፍትሒ ዝመስሉና ዝነበሩ ኣብዚ እዋን እዚ ቃልሲ ህዝቢ ኤርትራ ንምንዋሕ ስቅያት ህዝቢ ኤርትራ ካብቲ ዘለዎ ናብ ዝባእሰ ንክወድቕ ዝገብሩ ዘለዉ ብሽፋን ሃገራውነት ኤርትራ ቀዳምነት ዝብሉ ኣኽረርትነት ንህዝቢ ኤርትራ እውን ሓል እዮም ኣይፈልጡን እዮም ንምንታይ እዮም ዘይሓለዩ ኣብዚ ሰዓት እዚ ብዛዕባ ኣብ ዓዲ ሓርሽ ልዕሊ 370 ኤርትራውያን ተጨፍጭፎም ተቃትሎም ክበሃል እንከሎ ብባሕሪ ክሰግሩ ስደተኛታት ዝሞቱ ኣለዉ 43 ሞይቶም ካብቶም 43 ርጋ 15 ዝኾኑ ኤርትራውያን 11 ኤርትራውያን ኣለዉ ብዛዕባ እዚኦም ግን ኣይተዛርቡን ብዛዕባ ዘይተቀተለ ክተቕትል ነቲ ዝተቐተለ ግን ገዲፍካ ኣለካ ኤርትራዊ ስደተኛ ኣብ ሊብያ ይሳቀሎ ኣብ ሱዳን ይሳቀሎ ኣብ ግብፂ ይሳቀሎ እዚኦም ከኤርትራውያን ኣይኮኑ ድዮም እቲ ኣብ ትግራይ ኣጋጢሙ ዘሎ ንስደተኛታት ዋጋ ዕዳጋ ዝገብር ዘሎ እቲ ስርዓት እዩ ካብቲ ስርዓት ሃዲሞም ናብ ትግራይ ምስ መፁ እቲ ኣብ ትግራይ ዝነበረ ሰላም ስለዝፈረሰት ህዝቢ ትግራይ ስለዝፀንትን ዝቕተልን ዝሕረድን ስለዘሎ ካብ ገዝኡ ይዛናበል ስለዘሎ ስደተኛ ናይ ግድን እዩ ኣብዚ ጉዳይ ዝግዳይ ክኸውን ግን እንታይ ክንገብር ኣለና ንዝብል ተጣበቕቲ ሰብኣዊ መሰላት እሳቶም እዮም ተጓልባብነት ከይገበሩ ተጋሩ ይኹኑ ኤርትራውያን ዋራ ካልኦት ዜጋታት ነዚ ጉዳይ እዚ ብዛዕባ ድሕነት ስደተኛታት ክሰርሑ ኣለዎም እዞም ኣብ ጃላ ዘለዉ ይሕዋት ግን ናይ ፖለቲካ ስቂኢልካ ቁርቁስ ናይ ቅርሕን ዝፅልእንቲ እዮም ዝሰርሕሎም ዘለዉ ካብዚ ነፃ ክንከውን ኣለና ብፍላይቶም ናይ ፖለቲካ ንቃለስ ኣለና ንብል ዘለና ነዞም ስደተኛታት እዚኣቶም ክድሕልሉ ዝኽእሉ ነቶም ተጣበቕቲ ሰብኣዊ መሰላት ንሃቦም ድምፂ ንኹኖም ኣብ ናይ ፖለቲካ ረብሓ ግን ኣይነእትዎም ቀንዲ ወፃዕቲ ንክልትኡ ነገር ኮይኖም ዘለዉ ግን እዞም ኣብ መንጎ ዘለዉ ኤርትራውያን ደለይቲ ፍትሒ ኢና ዝብሉ ብሽም ሃገራውነትን ኤርትራውነትን ነቲ ካል እንዳዋሶ ንድኸደለዉ እዚኣቶም እዮም ፀረት ህዝቢ ገይረ የልወስዶም ኣነ ቀንዲ ካ ፀላእተ እዩ ፅቡቅ ራእይን ሓርነት ናባኸ ራእይን ሓርነት ሰምዐኒ እንተዳ ኣለካ ኮንካ ኣብዚ ከቅርቦ ፀንሑ እንታይ ይርእቶካ ሰማዓካ ኣለኹ ቴንክዩ ሚረ እወ ንፅ እዩ ኣነስ ክስታይ እዩ በቃ ነቲ ዝደልዮ ነቲ ናይ ለውጢ ኩነታት ተወፋይነት የብሎምን በቃ ሕለክልክ እንዳበሉ ነገራት ነቲ ደንበ ተቃውሞ ንምቁፃ እዩ በቃ ግዜ ንምዕራብ ተዘይኮይኑ ካልእ ኣይኮነን ኣነ ነዚ ናይ ስደተኛታት ኩነታት ክገልፅ ከለኩ ሲ ክገልፅዎ ከለዉ ከም ምክንያት እዮም ዘቕርብዎ እጂ ንስደተኛታት ከም መጋርያ ናይ ፖለቲካ እንዳሰርሑ ንዘይመተ መይቱ እንዳተባሃለ ንዘይተገበረ ተገይሩ እንዳተባሃለ ኣብ ጎኒ ሰራዊትና ኣብ ጎኒ ህዝብና ብዙሓ ባህል ኣሎ ድሕርዳ ሰራዊት ትግራይ ሲ ናብ ኤርትራ ተኣትዩስ እቲ ኣብ ትግራይ ክግበር ዝፀንሐ ኩሉ እቲ ናይ ጀኖሳይድ ዋላ እቲ ሕማቅ ተግባራት ኣብ ኤርትራ ክድገሚ ይብሉ በዚ ጋጣሚ እኮ ክልተ ነገር ሰራዊትና ከምዚ ገበረን እዮም ዝብሉ
ኣብዓድና ኣቲኻ ከምዚ ከይገበርካ እዩ ይእመኑሉ ኣለዉ ከምዝተ ገበረ ማለት እዩ ግን መን እቲ ዝገበር ተዘፅነተና ንዓና ካብ ዓድናስ መን እዩ እንተዳ ኢልና ንፈልጦ ኢና ቀጥታ በቃ ዕላማ ንገብሮ ነቲ ስርዓት ትራእዩ ሕጂ ከዓ ከምቲ ህዝቢ ትግራይ ኣብ ቃልሱ ብዙሕ ለውጢ እናገበረ ኣብ ዓወት በፅሒ ዘሎ ኣብ ኣፍ ደገ ናይ ዓወት በፅሒ ዘሎ ብዙሕ ዝተረፍ ነገር እኳ እንተሃለወ ንሕና ግን ከም ኤርትራውያን እጃምና እንታይ ንግበር ኣብዚ ዘሎ ኩነታት ኢልና ክንግምግም ክንክእል ኣለና ንሕና እውን ብሶሻል ሚድያ ይኹን ብካሊእ ይኹን ብዙሕ ነገር እናመከትና መፂና ኢና እንዳቀየርና መፂና ኢና ልክዕ ምስቲ ናይ ለውጢ ህዝቢ ሙሲ ኢና ዘለና ስለዚ ነቲ ተሪፍና ዘሎ ከዓ ንሕና ውህደት ጌርና ሓቢርና ፍልያትና ፅቢብና ከመይ ጌርና ነቲ ህዝባዊ ዝኾነ ቃልሲ ንዓና እውን ንኩላትና ለውጢ ስለዝኾነ ድፊት ንገብረሉ ወይ ድማ ንብጀወሉ ክንሓስብ ክንክእል ኣለና ነዚ ክንሰርሕ ኣለና እምበር ካልእ ምክንያታዊ እዩ በቃ ኣነ ምንም ዝረኣየኒ ነገር የለን ነቲ ቃልሲ ተወፋይነት ዘይምህላዊ ኢ ኢለ ሓስብዎ ካልእ ምክንያት ኣይቦን እዩ ዝኾነ ዓይነት ውድብ ይኹን ዋላ ምትእኻብ ማለት እዩ ስለዚ ንሕና ቀዳማይ ዕላማ ጌርናዮ ዘለና ፀላእ ንፈልጥ ኢና ንዑ ከዓ ንዝኾነ ዓይነት ሓይሊ ንኸነኣልዮ ኣየፀግመናን ክንሰርሕ ኢና ባህልቲ ኢና ማለት እዩ ኣነ ናተይ ረዲት ወይ ሓሳብ እዚኣ ትመስል ቴንክ ዩ ይቀኒልና ራእይ ንሓርነት ክቡራት ዕዱማተይ ተዋሂብና ዝነበረ ሰዓት ቁርብ ሓሊፍና ኣለና ጥሙቕ ኣቢልኩም ግን መጠቃለሊ ክትገብሩልነት ዝውዓልናዮ ምክንያቱ ብዙሕ ርእስታት እዮም ዘለውና ንቐፃሊ ክንተናኸፎም ክንፍትን ኢና መጠቃለሊ ነዚ ዝውዓልና ክትገብሩለይ ሓወ ኤሳው ናባካ ክኸይድ ስ ኣብዚኣ ብዕደለ ተስፎም የቕሬታ ተስፎም ኣብ ተባል ካሜራ ከፊት ካቅጡ ብዓብካ ከዓ ፅሓም ዘለካ ጠና ሓንሳ ሶሪ ኤሪን ፀኒሕ ሲስተም የቕሬታ ኣነለ ኣሚር ሓዋይ ኣብዚኣ ስደተኛታት ይብሉ ኣለው እዞም ኣብ ሙስሊምነት ተዋሒጦም ደለይቲ ፍትሒና ባህልቲ ቁርበት በጊዕ ተኸዲኖም ከም ተኽላ ዝሃድና ዘለው እዞም ሰባት እዚኣቶም ከምኡ እውን ህግደፍ ኣይንረስዓ እዮም ህግደፍ እውን ነዚ ጉዳይ እዚ የጓሃህርዎ እዮም ዘለዉ ሕጂ እንታይ ክብል ደሊ ዘለኹ ኣነ እዚኣ ስደተኛ ንክመውት ኣሕሊፍካ ዝሃብካ ሲ ከመይ ኢልካ ኢኻ ሕጂ ስደተኛ ይመውት ኣለኹ ትብል እቶም ደገፍቲ እውን እንተኾኑ ስደተኛ ንክመውት ዝፈረዱስ ከመይ ገረም እዮም ሕጂ ስደተኛ ማይትብሉ ሞራል ይብሎም እዞም ሰባት እዚኣቶም ስደተኛ ክመውት ኣሕሊፎም ሂቦም እዮም ከም ደገፍቲ ዝበሃሉ ሂቦም እዮም ጥራይ ዘይኮኑ ዝመቱ እውን ኣብ ባሕሪ ዝመቱ ኣሕዋትና ባዕሎም ይፈልጡ ብድሌቶም እዮም ተሰዲዶም መንግስትና ዶ ነቕኒቆ ኣፋኒዎም እዩ ጋሕ ይበሉ ዝብል ድምፂ ቃላት ሰሚዕና ኣለና ስለዚ እቶም ምስሉያት ደለይቲ ፍትሒና ዝብሉ ካብቲ ኣቀዲማ ዓንተ ዝበልኮ ምስቲ ስርዓት ብእንቸ ምንቺ ተዋሃራርዮም ፀኒሖም ናብዛና ሓሳብ እዚ ተማዓራርዮም ኣብ ጎን ዝሃል ዝብና ዘለው ሽግር ህዝቢ ትግራይ ዝረክቦ ንዓቶም ክረክቦም እዩ ግደፉ ዓገበሉ ንብል ከለና ህወሓት መይታ ሕጂ እምራኣ ኺላ ተኸቢባ ይብሉ ነይሮም ስለዚ እዞም ኣሕዋትና እዚኣቶም ተመቱስ ብመን እዮም መይቶም ብኣቶም ከዓ መይቶም ንክመቱ ኳ እዮም ኣተባቢዖም ስለዚ ደገፍቲ ይኹኑ ምስሉያት ደለይቲ ፍትሒ ይኹኑ ኣሕዋትና መይቶም እንተበሉ ሰዓት ዝመዓይ ወላ ሓንቲ ኣይገርመንን ምስሊነት ጥራሕ ዝብሎ ዝኽእል በቃ ብኣሕዋትካ ጌርካ ዘይረብሕ ፖለቲካ ክትሰርሕ ምድላይ ኣዝየ የለ ነገር
أما خاني قيمته أحواتك تتقتل معطينيت أو حسر بوليتيكا أداقا زوارة ديهم ندابلكو إزم سوازياتهم نخمواتو زفردوا ميهم قوم كبلوها مورالي يبلوهم تغني اللي مورا عمي حوالي ቴንክ ዩ ተስፎም ሃው ኤሳው ኩላትኩም መጠቃለሊ ሕፅር ሕፅር ዝበለ ብካልእ ኣጋጣሚ ነዚ ርእስቲ እውን ኣስፊሕና ክንገልፆ ስለ ዝኮና ባሕሪ እቲ ርእስቲ ሃው ኤሳው ነብረካ ክብል እሞ ወዴ ዝክወፃዕኒ ሓደ ኣባል ኣባ ከለኹም ፅናሕ ተስፎም ሓሰን ኤሳው ቀ ሰራ ሌዲስ ፈረስ ዝበሃል ጀንትልመን ላስት ማለት ድ ስለ ፅቡቅ ገርካ ኣብተጠፋ بزو كان ابتم كما تعلق كل تزربيت كبعد الحساب كل ما طايسو مهم سامي طايسو راينا حرن طايسو تصفوم فيبن ارغاون طايسو كل سب طايسو امير جن قرب حساب قد يحكوا او حتى ترى حديبك جن خيبه خيبه ممتاز حجن تاين مبالو حجر بزباله دراسي نايت تواصؤ مبزح زي فيلم موفي قلنا بعدنا دراسي عين فلطرينا تواصاتنا نفلد دراسي نايت تواصؤ من يدرك هقدف كاب هقدف يا مانا تشارلز على القوبي عصتو واي كاب جابان دولو درسي السوميو درسي نحن عين فلطرينا زيام درستك بسبع اونا تدرسو بهاقر اونا تدرسو بمنا تدرسو تواصات بعلمان يمتلناك እቶም ተዋሳእትና ንፈልጦም እቶም ብሃገራዊ ኣብ ደንበ ፍትሒ ዝንቡዓት ኮይኖም ብሃገራውያን ገልምታት ዝነብሩካ ተዋሳእት ኢና ንሕና ሕጂ ኩሉ ግዜ ተዋሳእት ኢና ንፈልጥ እዞም ሰብኣውያን ኢና ድብሉ 350 እንተኢሎም እሶም እዮም ድዋስኡ ኢሉ ዝተዋስኦ ደራሲ ደረስቲ ግን ንሕና ንፈልጦ ኢልና ስለዚ ክነቅሕ ኣለና ደረስቲ ናይ ተዋስኦ መን ምኳኑ ስለዚ እዚኮን እዚ ናይ ትግራይ ዝግበር ዘለዎ ገለምታት እንታይ ንምግባርዩ ንጎንደር ንምጓዓዝ እዩ እቲ ድርሰት ደረስቲ ክንፈልጥ ኣለና ኢናፍ ዝ ኢናፍ ኣብ ፖለቲካ ደረስቲ ክንፈልጥ ኣለና ና ተዋሳእቲ ንሕና እቶም ተዋሳእቲ ከዓ ክነቕሑ ኣለዎም እቲ ድርሰት ደይናቶም ድርሰት ምኳኑ እቲ ድርሰት ደይናቶም ድርሰት ምኳኑ ደይናቶም ድርሰት እዮም ውዕሉ ኣለዎ በዓል የማኒ ቻርሊ ኣብ ቻፓን ደሎ ስቲፋኖ እዚኦም ዝብልዎ ብዓል ቆቤ ሰብኣይ እሶም ዝደረስዎ ደይናቶም ድርሰት ምኳኑ እሶም ናይ ፍትሒ ፍትሒ ፃወት ኣለው እቲ ድርሰት ግን ደይናቶም ድርሰት ብሎኖ ስለዚ ክንደቅዕ ኣለና በዚ መንፅር ንሕና ከምቲ ራእይና ምትእኻብ ስለዝኮና ዝኮነ ማለት ዝኮነ ነገር የብልና ምንቅስቃስ እውን ኣይኮና ፖለቲካ ምሳነ ክጥርነፍ ደሊ ግዜ ኣለኒ ኣነ ምሳን ክዋሳ ዝብልካ መርሓባ ንኩሉ ዕዱም እዩ ንዝኮነ ከዓ ክረክበና ክእል ንፌበን ክረክባ ክእል ንኩላና ብዘለና ንፈላጢ ሰብ ክረክቦ ክእል እዩ ግዜ ኣለኒ ምሳን ክዋስ እያ ዝብል እያ ኣነለይ ኣሚር ቴንክ ዩ ኤሳው ፌቡቅ ኣጠቃሊል ኣቢልክስኪ እዝና ኢሎም ማለት ኣነ ኣብ መጨረሻ ብከመይ ገይረ ከዓ ኣስራ የደሉ መሲልኩም ስርዓት ይግደፍ ገለ ነገር ቅንፀላ ክካይድ እንድሕር ኮይኑ ኣቐዲሙ ፕሮፓጋንዳ እዩ ዝሰድድ እሳ ከዓ ሓንቲ እንታይ እያ ካብ ግዜ ናብ ግዜስ ክንመሃር ክንክእል ኣለና ዝብል ዕግበት እዩ ዘለኒ እዚ ናይ ስደተኛታት ናይ ዓዲ ሓልፊ ዝነበረ ርእና እዮም ኢና ካብዚ ከምዚ ኤሳው ክገልፆ ፀንሐ ከምዚ ኩሉ እናደበልና እዮም ኣብ መጨረሽታ ኩልና ኣስተባሂልና ኣለና ኣይስተባሃልና ኣለና ይፈለጥኩም ኣብዚ እዋን እዚ ስደተኛታት ተጋሩ ናብ ውሽጢ ኤርትራ ኣትዮም ኣለዉ ክበሃል እንከሎ ካበዮም ካብ መቐለ ኢሎም ብዓለም ዝገፍፍዎም ነይሮም ስርዓት ኤርትራ ሒዝዎ ዝነበሩ ቦታታት ካብኡ ዝተገፉ ተጋሩ ውን ኣለዉ ካብ ኣዲስ ኣበባ ተገፊፎም ንኤርትራ ዝኣተዉ ተጋሩ ኣለዉ ካብ ስዑድያ ተገፊፎም ብኣዲስ ኣበባ ገይሮም ንኤርትራ ዝኣተዉ ኣለዉ እታ ድራማ ሕጂ ኣብዚኣ ክስራሕ በቲ ኣብ ናይ ዓዲ ሓርች ምስ ፈረሰቶም ቀልጢፎም ኣብ ናይ ዜና ናይ ኢትዮጵያ ቲቪ ኢትዮጵያ ድምፅዎ ከዓኒ ስደተኛታት ተጋሩ ንሕወሓት ፀሊኦም ገዲፎም ንኤርትራ ኣትዮም ኣሎ ክብል እንከሎ እንታይ ስለዝተደለየ እዩ እሞ ኩሉ ግዜ ካብ ሂግደፍ ዝቅድመና ወይቲ ግዜ ዝቅድመና ንሕና ከም ደለየ ትፍትሐ ኸ ነዚ ሓበሬታት እዚ ከመይ ተቐቢልና ንህዝብና ኸ ከመይ ጌርና ኢና ክነስንቆ ዘለና ገለ ነገር ክፍጠር ይኽእል እዩ ክፍጠር ድኽእል ከዓ ሂግደፍ ኣይገብሮን እያ ይበሃል ከምቲ ናይ ጅሃድ ኣብ መዓልቲ ናፅነት ጅሃድ ቦምቡ ገይሮም ዝበሎ ምናልባት ኣብ ገለ ዓድታት ቦምቡ ክደርበ ይኽእል ርኢኹሞም ዶ ወያነ ከምዚ ገይሮም ንዓና ከጥፉኡና ስለደለ እዩ ንምንታይ እዩ ከዓ እዚ ህዝቢ ኤርትራ ብስቕታ ቀቲልዎ ስለደሎ ነቲ ስርዓት ኣብ ውሽጢ ኤርትራ ህዝብና ብስቕ ይቀቲልዎ ደሎ ነቲ ስቕታ ናይ ህዝቢ ክሰብሮ ንድሕር ኮይኑ ኣብ ስምዒት እትዩ ኣለዓዒሉ ኣብ ነገር እቲ ድፈስ ደሎ ደምነት
መወዳእታ ንኸይግበረሉ ኢሉ ገለ ነገር ምስባት ክገብር ስለ ዝኽእል እንተ መፂውን ህዝብና ክዳለወሉ ኣለዎ እዚ ዝኸይ ዘሎ ኩነታት ንዓና ንኤርትራውያን ብሰላሕታ ናይ ጀኖሳይድ ኣብ ርእሴና ተፈፂሙ እዩ ሕጂ እውን ብተርእዮ እውን ይኸይድ ስለ ዘሎ ክነቕሓሉ ኣለና ክንሰርሓሉ ኣለና ህዝብና ካብቲ ዘለካዮ ሕሰምን መከራን ክትወፅእ ትብዓት ጌርካ ፅንዓት ጌርካ ኢኻ ነቲ ስርዓት መኪድካዮ ዘለካ እሞ ሕጂ ድማ እንደገና ነቲ ዝመፃእካ ዘሎ ኣብ ርእሲኻ ተፃዊድ ዘሎ ክትፈልጦማኒ ክትዳለወሉ እየ ዝብል ኣነ ንዑ ኢኻ መፀዋዕታ እዩ ዘቕርብ ናብዞም ኣብ ደገ ዘለና ከዓ እንታይ እየ ክመፅእ እዚ ዝኸይድ ዘሎ ብዛዕባ ስደተኛታት ተጣበቕቲ መሲልካ ዝኸይድ ዘሎ ናይ ብሓቂ ንስደተኛታት እንድሕር ተጣበቕቲ ኮይና ብሓቀኛ መንገዲ ንኸይድ እቲ ኣብ ትግራይ ተፈፂሙ ዘሎ ግዳይ ክኾኑ ከም ዝኽእሉ እንድሕር ንፈልጥ ነርና ኮይና ካብ መጀመርያ ኢና ክንገብሩ ነርና ንህዝቢ ትግራይ ይጥፋእ እንዳበልካ ስደተኛታት ክድሕኑ ኣለዎ ክትብል ከለካ ካልእ መንገዲ እዩ ስደተኛታት ክድሕኑ ኣለዎም ዶ እወ ክልተ መዓስከር እየን ተሪፈን ኣለዋ እዘን ክልተ መዓስከር ከዓኒ ኣብ ትሕቲ ናይ ፌደራል ምሕዳር እየን ኣለዋ ኣብቲዮም ሰራዊት ትግራይ ኣይኣተውዎን ኣለዉ ፀገማት ክመፆም ይኽእል ዶ እዎ ክመፆም ይኽእል እዩ ናይ ግድን እዩ ፀገም ክመፆም ሓላዊ የብሎምን ሓላዊ ስለ ዘይብሎም ዝኾነ ክደፍሮም ይኽእል እዩ ከመይ ገይሮም ክድሕኑ ኣለዎም ንዝብል ግን ንዕኡ ዝምልከቶ ኣካላት ተጣበቂ ሰብኣዊ መሰላት ኤርትራውያን ተጋሩ ካልኦትን ነዞም ስደተኛታት እዚኣቶም ሓነት ኣለኩም ዚ ኣትይዎም ወይ ከዓ ኣትይዎ ዘለዉ ፀበባ ክተድሕንዎም ናይ ብሓቂ ኩነታት ካብ ዝኸፍአ ናብ ዝኸፍአ ይኸይድ ስለ ዘሎ እዚኣ ክላበዋ ዝደሊ የቐኒልና ኣሚር ከምኡ ድማ ቲቪ ኣሰና ትገብርዎ ዘለኹም ብልቢ አ ዘመስግነኩም ቀፅልዎ ክሳብቲ ፍፁም ሓርነት ዝመፅእ ከዓ ብሓንሳብ ኣለና ሳሙኤል ክልተ ደቂቕ ዕድል ክበከ ኣነ ኳ በቃ ኣብዚ ድበሃል ወላ ሓንቲ ዝተረፈ የለኒ ግን ንእሽተይ ክላው ዝደሊ መስ ነዞም ተጣበቕቲ ሰብኣዊ መሰላት ዝበሃሉ ኩሎም ማለት እዩ ብክእለቶም ዝገብርዎ ነገራት ብጣዕሚ ብዙሕ ነገር እንዲ ግን ብዝያደ ሓይሊ ክህልዎ ከምዚ ለመና ነገር ገይረ ክሳይ ክገብራ ማለት እዩ ንኣቶም ነዚኦም ተጣበቕቲ ሰብኣዊ መሰላት ኣሕዋትና ደለይ ትፍተይ ክልሙኖም ዝደሊ ነገር እንተሰሚዖም ን በዚ ኣጋጣሚ ሓንቲ ማለት እንሻሎ ከምዚ ኣብ ሓደ ፅላል እንድሕር ዳ ደይኮኑ እቲ ስራሕ ብዙሕ ኣድማዕነት ክህልዎ ይክእልኒ ሕጂ ብተካለ መጠን እንድሕር ብሓደ ነገር ኮይኖም ማለት እዩ ናይ ብዙሓት ርእሲ ብዙሕ ውፅኢታዊ ዝኸውን ማለት እዩ ካብ ሕጂ ንኣብነት ብቀዳማይ ከምዚ ዝሰማዕኽዎ ካብ ብሕጂ መርከብ ገዚእካ ንስደቱ ተናዋሓሉ ነቲ መንእሰይ እቲ ዘለካ ዓቕሚ ተጠቂምካ ኣብ ሓደ ፅላል ናይ ሰብኣዊ መሰላት ተጣበቕቲ ዝብል ማለት እዩ ካብ ሰብ ከይተፀበና እውን በቲ ዘለዎም ዓቕሚ ብዙሕ ስለዝኾነ ዓብይ ለውጢ ከምፅኡ ስለዝኽእሉ ነዚኣ ኣብ ግምት እትዮም ነዛ ለቦዋይ ከዓኒ ከይዕበሩ ሓደ ነገር ውፅኢታዊ ዝኾነ ስራሕ ንክሰርሑላ በዛ ኣጋጣሚ ይላቦዎ ማለት እዩ እቲ ካልእ ብዙሕ ነገር ዘይበልናዮ ክህሉ ይኽእል ይኸውን ነዛ ናይ ሎም ማዕልቲ ዝነበረት መደብ ግን ቁሩብ ተናኺፍናዮ ለ ተስፋ ዝገብር ወይ ድግምት የቐኒለይ ንቲቪ ኣሰና ከምዚ ተተባብዕና ዘለኹም መደብ ሂብኩም እቲ ናትና ሓሳብ ንዓዲ ክኣቱ ንእሽተይ ምኽሪ ለውጢ ክነምፅ ኢልኩም ከምዚ መደባት ሰሪዕኩም ዓዲምኩም ትፅውዕና ዘለኹም ኣዝና በዚ ምሽምዛ ማሕበር ራእዩ ኣዝየ የመስግን ንዞም ኣብ ዘለዉ ብፆተይ የቐኒለይ ኣሚር ንዓኻ ውን ዝያዳ የመስግነካ ማለት እዩ ታንኪ ኣብ ኣረጋዊ ቀፅል እስኪ ክልተ ደ ኣተቃሊልካ ኦኬ ዳርጋ ኩሉ ዛዚምኩም ኢኹም ኢልኩም ኢኹም ብጣዕሚ ብጣዕሚ ከምዚ ኢልኩም ኣሰና ብምዕዳብኩም ሓሳብና ክንህብ ዘለና ናይ ንሕና ኣፍልጦ ይብልናን ግን ብዓቕምና ግን እተን ዘለዋና ሓሳባት ክንሸይጥ ኣምሲና ኣለና ስለዚ ገዛእቲ ከዓ ሕብረተሰብ ኤርትራዊ እዩ ማለት እቲ ቁኑዕ ዝኾነ ክትገዝእዎኹም እቲ ሕማቅ ዝኾነ ከዓ ክትጉሕፍዎ ኢኹም ስለዚ ኣብ መወዳእታ እንታይ ክላቦ ደልየ ኣለኹ ንሕና ብትክክል ብኤርትራውነትና ንሕበን ሰባት ኢና ኣብ ዝገዛ ዘለና ማለት እዩ ካብ ዝተፈላለየ ኣውራጃ ካብ ዝተፈላለየ ዓድታት ኣኻኺብና ስለ ህዝብና ንጣበቂ ሰባት ምኳንና በዚ መገዲ እዚ ክሕብረኩም ይደሊ ማለት እዩ ኣብ መወዳእታ ሓንቲ ነገር ግን ዝረሳዕናዮ ነገር ኣላ ኣጋጣሚ ጋዜጠኛ ሓሚቃ ግዲ ኮይንካ ዋላ ንሕና እውን ይዘከርናያን ኤንወይ እታ ስደተኛታት ኤርትራውያን ኣብ ማዓስከር ዘለው ናብ ጎንደር
ገጾም ንኽጉዕዙ ተደልዩ ዘሎ መገድስ እዚኣ ክትሕሰበላ ኣለዋ ዋላ ፍሉይ መደብ ጌርካ ዓዲምካ ስለምንታይ ይኹም ተደልዩ ዘሎ ኣገዳስነቱን ጥቕሙን እንታይ ምዃኑ ኣፀዲቕና ክንዘራርበላ ወይ ከዓኒ ኣብ ክልጦ ዘለዎም ሰባት ዓዲምካ እዚኣ ሓበሬታ ክትሕልፍ ደልየ ኣለኹ የቐኒልና ብጣዕሚ ኣሚር ሓወ ይቐኒለይ ደጊመ ኣሕፅርሕፅር ኣቢለ መጀመርያ እዞም ብኣሕዋትና ንጠበቕ ኢና ዝብል ዘለው ምስልያት ተቐየምቲ ናይቲ ስርዓት ሕጂ ዘተዓርቆም ዝረኸቡ ንዓኣቶም ትማሊ ዓገብ ክንብል ከለና ሕጂ ኣበይ ነርኩም ሕጂ ብዛዕባ ኣሕዋትና ከምዚ ኢልኩም ኣሃደ ሕሱር ፖለቲካ ክሰርሑ ንፍታንኩም ኣቋርፅዎ ከምኡውን ተን ደገፍቲ ብሞት ኣሕዋትኩም ትስሕቁ ነርኩም ሕጂ ሞት ኣሕዋትና ኣጋጢሚ ኢልኩም ዘይሞተ ወይ ዘይሞተ ኣሕዋት ክትቆትሉ ዓገብ ደጊመ ንዓኻትኩም እተዓገብኳ ክንደ ኢልኩማ ዓገብ ግን ክብለኩም ይፈቱ ተወሳኺ ንህዝብና ከመሓላለፍ ህዝብና ኣብ ውሽጢ ዘለካ ኣብ ደገ ሓደ ፀላኢ ኣለና ፀላኢና ከዓኒ ስርዓት ሂግደፍ እዩ ኢሳያስ ንሓሳቦም ካልእ ነዚ ስርዓት እዚ ሓቢርና ምስ ንዓና ይሓይሽ ንብሎ ህወሓት ይኹን ህዝቢ ትግራይ ይኹን ብዘገብዝኾነ ብደስ ዝበለና ንፅዋዕ እዮ እዚ ህዝቢ እዚ መቓለስትና ትማሊ ምስ ኣቦታትና ተቓሊሱ ሃገር ዘምፃና ኢና ሕጂ እውን ምስኡ ኮይና ዘይንቃለሰሉ ምክንያት የለን ስለዚ ኢደ ኢትካኢልና ናብ እውን ንተሓወስ ነዞም ግበርቲ ሰናይ ዝበሃሉ ናይ ሰብኣዊ ድሕነት ኣሕዋትና ከዓኒ ካብ ዘይጭቡጥ ሓበሬታ ካብ ንኢቱ ዶላር ተዋሂቦም ኣብቲ ማዓስከራት እውን ማዓስከር ኣብ ማዓስከር ዘሎ ክብውፃእ ማለት ኣይኮነን ኣብ ማዓስከር ዘሎ ክንደይ ኣብ ሽግር ዝፅውዕ እውን ኣሎ እቲ ስርዓት ዘይገብሮ ነገር የለን ስለዚ ጭቡጥ ሓበሬታ ሒዝኩም ናብ ህዝቢ ከተመሓላለ ቅድሚ ናብ ህዝቢ ምሕላፍ ግን ነቶም መሳርሕትና ትብልዎም ፀዓዲ ምስዓቶም ተዘራሪብኩም እቲ ጉዳይ ኣፃሪኹም ናብ ህዝቢ ከተመሓላልፎ ዝሓሸ እዩ ኩናት ዝእውጅ ወይ ነቲ ስደተኛ ሓውና ኣብ ሓደጋ ዘእቱ ሓበሬታ ናብ ህዝቢ ምዝርጋሕ ግን ኣዝዩ ንፅዋሕ ንግሆ ሳዕብኑ ከቢድ ስለዝኮነ ብዛዕባ ኣብቲ ፀበባ ዘሎ ሓወካ ምሕሳብ ኣገዳሲ እዩ ካልእ ብዝተረፈ ጥራይ ኣሕዋትና ኮኑ ናብ ህዝቢ ትግራይ ዘለው ብዓብዩ ህዝቢ ትግራይ ሽግር ወሪድዎ ስለዘሎ እውን ነዚ ህዝቢ እዚ እውን ክጠበቐሉ ምሕሳብ ከም ኤርትራዊ ገባር ሰናይ ምፅባሕ ንግሆ ነዚ ወሪቱ ዘሎ ብገዛ ኣሕዋትና ኣብ ትግራይ ወሪዱ ዘሎ ብጣዕሚ ክስታይ እዩ ኢድ ፀናሓይት ሸናሒት ይበሃል እዩ ስለዚ ጥራይ ኣብ ኣሕዋትና ዘይኮነስ ብዓብዩ ፍቲ ህዝቢ እውን ኣብቲ ኣብ መሬቱን ኣብ መረበትን ዝሰዕ ዘሎ ህዝቢ እውን ክትሓስቡ ተስፋ ይገብር እንዳበልኩ ንቲቪ ኣሰና ብጣዕሚ ነመስግን ቃልስኩም ኣሕይልዎ ንዓና ንድኹማት ኣሕዋትኩም ከምዚገርኩም ፈተተባብዕና ምፍታንኩም ከዓ ብጣዕሚ እንዳመስገና ክብረት ይሃበልና ኣሚር ሓወይ ይቀኒልና ይቀኒለ ኣነውን ሓው ተስፎም ራእይ ንሓርነት ክልተ ደቂ ክብካ ራእይ ንሓርነት ሰምዐኒ እንተደ ኣሎ ኣይትስምዓን ኣለኻ ራእይ ንሓርነት ኣይስምዓን ኣለኻ የለን ሞኹን ክንታይ ባሃል ክንገብር ክቡራት ተኸታተልቲ ሳተላይት ቴለቭዥን ኣሰና ከምዚ ክትከታተልዎ ዝፀናሕኹም እዩ እዚ መደብ ኣነ እውን ናተይ ከም ኣባል ናይቲ ምትእኽኻብ ንራእይ ናይ ሓርነት ናተይ ርእቶ ከቐምጥ ብዘቕረብለይ ሕቶ መሰረት ኣብቲ ኣብ መንጎ ደለይቲ ፍትሒ እንዳኣትካ ቃልሲ ክትኮላልፍ ትፍትን ዘለካ ምስሊ መሲልካ ዳ እምበር እቲ ቃልሲ ይካወት እዩ ብፍላጥ ይኹን ብዘይፍላጥ ነዚ ነገር ዝትገብሩ ዘለኹም ሰባት ናብ ልብኹም ተመለሱ ህዝብኹም ኣብ ሕማቅ ኩነታት እዩ ዘሎ ህዝብና
ኣብ ጭንቅን ኣብ መከራን እዩ ዘሎ ኣስቃዩ ነዋሓሓደሉ ንሕና እቶም ደለይቲ ፈትሒ ጥራሕ ኢና ብዙሓት ኣሕዋትና ቤት ማእሰርቲ ሎሚ ዶ ክንወፅእ ኢና ፅባሕ ዶ ይመፁ ኮኑ እንዳበሉ በታ ፍንቃቅ ናይታ ማዕፆ ዝፅበ ኢና ብሸሓት ዝቁፀሩ ጭቁናት ኤርትራውያን ኣለዉ ካባናዮም ፍትሒ ዝፅበይ ሞ ኣይንፃወት ብህዝብናን ብሃገርናን ክብል ደሊ ልዕሊ ኩሉ ግን ክጠቕሳ ከይጠቐስኳ ክሓልፍ ዘይደሊ ብዛዕባ ኤርትራውያን ስደተኛታት ኣብ መሬት ትግራይ ዝርከቡ እዮም እቶም ኩልሃና ብኡ በቲ መንገዲ እቲ ሓሊፍና ዝመፀና ሰባት ንፈልጦ ኢና ትቦታ ኣይኮነን ዶ ከምዚ ሕጂ ዓውደ ኩናት ኮይኑ ዘርከበ ድላዩ ማንም ሰብ ድላዩ መፂ ነቲ ድኹም ስደተኛ ድላዩ ዝገብረሉ ኣጋጣሚ እቲ ቀደም ናይ ሕጂ 15 20 ዓመት እውን ሴፍ ነይሩ ክትብሎ ኣይትኽእልን ኢኻ ስደተኛ ክብድል ኣይግበኦን እዩ ስደተኛ መፃወት ናይ ፖለቲካ ክኸውን ኣይግበኦን እዩ ሕጂ እውን ህዝብና ኣብ ኣዝዩ ዘፍርሕ ሓደጋ እዩ ዝርከብ ዘሎ የስገአካ እዩ ልዕሊ 20,000 ዝኾኑ ኤርትራውያን ስደተኛታት ኣብ ትግራይ ኣበይ ከም ዝኣተው ዘይተፈልጡ ሰባት ኣለዉ ሕጂ እውን ድሓንዮም ንብል ኣለና ንፃወት እንተደኣ ኣለና ኮይንና ሂወት ናይ ዞም ሰባት እዚኣቶም ፅባሕ ንጎ እንታይ ከም ዝኸውን ንፈልጦ ነገር የለን እዚ ኣብ ፌስቡክ ኮንካ ኣብ ዩቲብ ብዛዕባኦም ተዛሪብካ ክተምፀሎም ትኽእል ለውጡ ዘሎ ኮይኑ ኣይስማዓለን እዩ ንሕና ኤርትራውያን ኣይኮነን እቶም ደለይቲ ፍትሒ እቶም ደገፍቲ ናይቲ ስርዓት ትበሃሉ እውን እንተኾንኩም እዚኦም ኣሕዋትኩም ኣሕዋትኩምን ኣሕዋትና ኩላህና ኣሕዋት ኢና ሓንቲ ነገር እንተደኣ ኮይኑ ኩላህና ኢና ዋየዋየ ክንብል ኩላህና ኢና ክንሓዝን ድምፂ ንኩኖ ኣብ ውሕስ ቦታ ዝሰጋገረሉ ኣብያትና ንግበር ኣበይ ሃገራቱ ክፅሕፍ ዝኽእል ይፅሓፍ ሰላማዊ ሰልፊ ክውፃእ ዝከኣል ይፅሓፍ ዝከኣለና ፃዕርታት ክንገብር በዚ ኣጋጣሚ ፃውዒተይ ክቐርብ ይደሊ ስደተኛታትና ፕሊስ መፃወቲ ኣይንግበሮም መፃወቲ ናይ ፖለቲካ ኣይንግበሮም እየ ክብል ዝደሊ ክቡራት ዕዱማተይ ዓይነው ንነዊሕ ሒዘኩም እየ እቲ ተነጠቃሎ ዳሓሰብና ርእስቲ ብንእሽተይ ተንኪትናዮ ንኸውን ተስፋ ገብር ብካልእ ኣጋጣሚ ብካልእ ኣርእስቲ ክንረከብ ምኳንና ርግፀኛ እየ ክቡራት ተከታተልቲ ሳተላይት ቴለቭዥን ኣሰና ንሎም ማዓንቲ ተዳልዩ ዝነበረ መደብ ኣብዚ ወዲእና ኣለና ምስ ካልእ ዝተረፈ መደባትና ክትከታተሉ ይሕብረኩም ይቀኒለን